السلام عليكم ورحمة الله وبركاته. دمشي يسمعك؟ اه آه، ለሴኪሪቲ ያህል ቻቱን እና አንሚት ማድረጉን ለአሁኑ ዘጋዋለሁ። ከዛ በኋላ የጥያቄና መልስ ሰዓቱ ላይ ከፍተዋለሁ። ከዛ ደግሞ የእንግዶቹ ሰዓት ላይ መልሼ ከፍተዋለሁ። እንደ ትላንትናው እንዳይረብሽ ነው። ግን ዌቲንግ ሩም ላይ ያሉትን ሰዎች በየማሉ አድሚት እያደረኩ አስገባለሁ። አይ ቲንክ እንደዛ ከሆነ ከፍተውም ችግር የለውም። ጥያቄ ካላችሁ በቻቱ ብቻ እንጠቀም። ኦኬ፣ የአንሚቱን ላጥፋው። خير، بسم الله ጀምርሽ። بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ትላንት እንግዲህ እዚህ ጋር ነው ያቆምነው። ትላንት ያየነውን እንዲሁ ሰመራይዝ ለማድረግ ያክል ወደ ስኮላርሽፕ ከመግባታችን በፊት የኢትዮጵያ ኤጁኬሽን እና የውጭ ሀገር ኤጁኬሽን አነጻጽረን ለማንሳት ሞክረን ነበር። ከዛ ውጭ ሀገር መኖር አድቫንቴጅ እና ዲስአድቫንቴጅ ነው ለማየት ሞክረን ነበረ። እንደ ኢንስፓይሬሽን እንዲሆን ደግሞ አንድ የኤፒለፕሲ ታሪክን አንስተን አይተን ነበሩ ነው። ከዛ በኋላ ስኮላርሽፕ ምንነት አየን። ከዛ ስኮላርሽፕ ከሌሎች ፋይናንሻል ኤዶች በምን ይለያል የሚለውንም አየን። ከዛ የስኮላርሽፕ አይነቶችን አየን። ከዛ ከኛ ጋር ሪሌት ሊያደርጉ የሚችሉትን በደንብ ዲቴል አየን። ከዛ የእጃችን ላይ ያለውን ለስኮላርሽፕ ግብአት የሚሆኑ ነገሮች ምን ምን አለው የሚለውን ነገር በሮድ ማፕ በሚመስል መልኩ በትነን ለማየት ሞክረናል። ከረንትሊ አሁን እጃችን ላይ ያለውን ነገር ማወቅ ይችለናል ማለት ነው። እንደሚያስፈልገን ምን ላይ መጠንከር እንዳለብን፣ ምን መጨመር እንዳለብን ለማወቅ ይችለናል ማለት ነው። ከዛ የሚቀጥለው እንግዲህ ስኮላርሽፕ የመፈለግ ስራው ነው የሚሆነው ማለት ነው። ስኮላርሽፕ ስንፈልግ የት መፈለግ አለብን የሚለውን ጀነራሊ አብዛኛውን ጊዜ የስኮላርሽፕ ዳታ ቤዞች ናቸው የምንጠቀመው። ከዛ በኋላ የገቨርንመንት ዌብሳይቶች አሉ። ከዛ የዩኒቨርሲቲ ዳይሬክት ዌብሳይቶች ላይ እየገቡ ዩኒቨርሲቲ ዌብሳይቶች ላይ ይፈለጉ መፈለግ ይቻላል። ሌላው ደግሞ የኤንጂዎች አንዳንድ የኤንጂዎች ፕሮቫይድ የሚያደርጉት ስኮላርሽፕ አለ ማለት ነው። ለመጀመሪያ ያህል በስኮላርሽፕ ዳታቤዝ እንጀምር። ትንሽ የእንግዶቻችንም ሰዓት በጣም ቢዚ ሆነው ነው ለእኛም ሰዓት ለመስጠት የፈቀዱት። ትንሽ ፈጠን ፈጠን እንችላለን። የት ማግኘት እንደምችል ጀነራሊ እና ከዛ በኋላ ሊንኮቹን እየከፈትን እናያለን። ሊንኮቹን ወይ ደግሞ የዌብሳይቱን ስም ምናምን ለመያዝ አትጨነቁ። ይሄን ትሬን ምንድነው ስላይዱን በኋላ ላይ ሼር ስለማድረጋቸው እንደምታዩት መስመር መስመር ያለባቸው ነገሮች ሊንክ አላቸው ማለት ነው። ስላይዱን ካገኛችሁ በኋላ ኮንትሮል ክሊክ ስታደርጉባቸው ወደዛ ሊንክ ይወስዳቸዋል። ሁሉም መስመር ያለባቸው ነገሮች ሊንክ አላቸው ማለት ነው። ዌብሳይቱን ስም ለመያዝ ምናምን አትጨነቁ። እንዲሁ ኖት ምናምን መያዝ ከፈለጋችሁ ይቻላል፣ ግን በኋላ ላይ ታገኝቷላችሁ ለማለት ነው። ፕሪፈራብሊ እኔ ፕሪፈር ማድረገው ከስኮላርሽፕ ዳታ ቤዞች ውስጥ እንግዲህ በጣም ብዙ አሉ። እዚህ ጋር ብቻ ያሉት አይደሉም፣ በጣም ብዙ አሉ። ግን ቀለል ያሉትን እና የሚመችኝን ዛሬ እናያለን። የመጀመሪያው የምናየው ስተዲ ፖርታልስ ይባላል። ስተዲ ፖርታልስ እንግዲህ በማስተርስ ሌቭልም አለ፣ ለስኮላርሽፕ ስፔሲፊክ ለስኮላርሽፕ ብቻ አለ፣ በግራጁዌት ሌቭልም አለ፣ በፒኤችዲ ሌቭልም አለ። በኋላ ላይ እናያለን። ከዛ አንዱን ኤግዛምፕል አድርገን እናያለን። ስተዲ ፖርታል ስለኔ ለምንድነው በደንብ የሚመቸኝ? ፊልተሪንግ ሜካኒዝም አለ። የማትፈልጉትም ዝም ብሎ እየመጣ ፊታችሁ ድቅና አይልም ማለት ነው። የምትፈልጉትን ብቻ መምረጥ የምትችሉበት ፊልተር ሜካኒዝም አለው። እሱንም በኋላ እናያለን። ሌላው አሪፍ ብዬ የማስበው ስኮላርሽፕ ካናዳም በጣም አሪፍ ነው። ከዚህ በፊትም ብዙ ተማሪዎች ሰክሰስፉል ሆነው ሰክሰስፉል የሆኑበት ስኮላርሽፕ ነው፣ ዳታቤዝ ነው። እሱም አንድ አሪፍ ነው። ሌላኛው ኮሌጅ ስኮላርሽፕ ነው። ኮሌጅ ስኮላርሽፕ ዶት ኦርግ ኦርጋናይዜሽን ነው።
ለኮሌጅ ለሚማሩ ሰዎች ስኮላርሽፕ ስፔሲፊክሊ ፕሮቫይድ የሚያደርግ ኦርጋናይዜሽን ነው፣ አንድ ድርጅት ነው። ሌላኛው ደግሞ ኮሌጅ ቦርድ የሚባል ነው። ይሄ እንደ ኦርጋናይዜሽን ነው፣ እንደ ዌብሳይትም ደረጃ ነው። ግን በሁለቱም መሀል ያለ ነገር ነው። አይ ካን ዲሳይድ በየትኛው ሳይድ እንደሚያመስን። ግን እነዚያ አራቱ አንድ፣ ይሄኛው ሁለት፣ ሶስት እና አራቱ አሪፍ ናቸው ብዬ አስባለሁ። በኋላ ላይ ተመልሰን እናያላቸው። ከገቨርንመንት አንጻር የካናዳ ገቨርንመንት በጣም ፌመስ ነው ስኮላርሽፕ በመስጠት። ከዛ በኋላ እንዲሁም ፖላንድም ፌመስ ነው። ቱርክም እንደምታውቁት ፌመስ ናት ስኮላርሽፕ በመስጠት። አይ ቲንክ የካናዳ እና የፖላንድን እንደ ምሳሌ እናያለን። ከዛ አንድ ከቱርክ የሚመጣ እንግዳ አለን። እሱ በደንብ ያብራራዋል። እኛም ትንሽ ነካ አድርገን እናየዋለን። በመሀል ዝም ካልኩባችሁ አድሜት እያደረኳቸው ነው፣ ይቅርታ። ዛሬ ሁለቱን እናያለን። ግን እናንተም የአሜሪካ ገቨርንመንት የሚሰጠው ስኮላርሽፕ አለ። እኔ ከአሜሪካ ጋር ብዙም አታችመንት ወይም ውዴታ ስለሌለኝ ብዙም ዛሬ ስለነሱ አናወራም። ግን ፌዴራል ስቱደንት ኤድ የሚባል ስፔሲፊክሊ የአሜሪካ ገቨርንመንት የሚሰጠው እንትን አለ፣ ስኮላርሽፕ አለ። ሊንኩን አስቀምጬላችኋለሁ፣ ማየት ትችላላችሁ እሱን ማለት ነው። ግን ለዛሬ ካናዳ እና የፖላንድን እናያለን። እነዚህ ዩኒቨርሲቲ ዌብሳይቶች እዚህ ጋር ያስቀመጥኩላችሁ እነዚህ ብቻ አይደሉም። ግን ስፔሲፊክሊ እኔ ከዚህ በፊት በስኮላርሽፕ ፍለጋ ውስጥ ስፈልግባቸው የነበሩ ናቸው። አንዱን ብቻ ስላገኘው እኔ ሌላውን የተውኩባቸው ነው። ስኮላርሽፕ በመስጠት የሚታወቁ ዩኒቨርሲቲዎች ናቸው። ሃይ ተንደንሲ ሃይ አክሰፕታንስ ሬት ያላቸው ናቸው። ያው ስላይዱን ስታገኙት በኋላ ላይ ስማቸውን እያስገባችሁ የሁሉንም ሊንክ ፕሮቫይድ ማድረግ አስፈላጊ አልመሰለኝም። ስማቸው ካለ ያው ገብታችሁ መፈለግ ነው። ግን በተለይ እነዚህ ስድስት የካናዳ ዩኒቨርሲቲዎች፣ የቱርክ፣ የዩኒቨርሲቲ ኦፍ ሉቤክ የጀርመኒው፣ የቃታር ዩኒቨርሲቲ ሐምድ ቢን ከሊፋም አሁን ላይ አቁሟል መሰለኝ። ግን እሱም በስኮላርሽፕ በመስጠት የታወቀ ነው። ወደ ፋይናንሻል ሊትረሲ ከመሄዳችን በፊት አሁን እነዚህን ዳታ ቤዞች የገቨርንመንት ዌብሳይቶች እየከፈትን እናያለን ማለት ነው። ስክሪን ሼሪንግ ልቀይረው። ይታያል ስክሪን? ስክሪን ይታያል? ሽክራን። የመጀመሪያው መጀመሪያ ላይ ስኮላርሽፕ ዳታ ቤዞቹ እናያለን። ከዛ የገቨርንመንት ዌብሳይቶቹ እናያለን። ቅድም ያልኳቸው ስተዲ ፖርታልስ ለባችለርስ ዲግሪ ማለት ነው። ይሄ እንግዲህ ዌብሳይቱ ይሄ ነው። ስፔሲፊክሊ ከመጀመሪያው ለመጀመሪያ ያህል ልክ ስተዲ ፖርታልስ ለባችለርስ ባችለር ሲሆን ባችለርስ ፖርታል ዶት ኮም ይላል። ከዛ ማስተርስ ሲሆን ማስተርስ ፖርታል ዶት ኮም ይላል። የፒኤችዲ ሲሆን ደግሞ ፒኤችዲ ፖርታል ዶት ኮም ይላል። ለስኮላርሽፕ ስፔሲፊክ አለው ስኮላርሽፕ ፖርታል ዶት ኮም ይላል። የባችለርሱን እንደ ኤግዛምፕል ለማየት ያክል ልክ መጀመሪያ ስትከፍቱት ይሄ ነው ኢንተርፌስ የምታገኙት። የት ማጥናት እንደምትፈልጉ እና ምን ማጥናት እንደምትፈልጉ እዚህ ጋር ያው ኦፕሽን አለ፣ አስገብታችሁ ሰርች ማድረግ ነው።
ሶ በፕሮግራም ሰርች ማድረግ ትችላላችሁ። ጀስት ፎር ኤግዛምፕል ያህል በኢንጂነሪንግ እንሂድ እና እንዲመጣ እኔ ከዛ በኋላ ቪው ኦል ባችለርስ ኢን ኢንጂነሪንግ ኤንድ ቴክኖሎጂ ስትሉት ወደ ፊልተሪንግ ሜካኒዝም ያለው ስክሪን ወስዳቸዋል። ሶ አሪፍነቱ የሚመቸኝ ለምንድን ነው? ይሄ አሁን በግራ በኩል የምታዩት if you can በዚህ በኩል በግራ በኩል ያለው ፊልተሪንግ ሜካኒዝም ነው በደንብ ይበልጥ እንደወድ ያደረገኝ። ሶ ስፔሲፊክሊ የምትፈልጉት ፊልድ በዚህ ጋር ይዘረዘራሉ። ከዛ በኋላ የምትፈልጉትን ፊልድ ትመርጣላችሁ። ለምሳሌ ባዮሜዲካል ኢንጂነሪንግ ከፈልጋችሁ ጀስት ክሊክ ኦን ባዮሜዲካል ኢንጂነሪንግ። በባዮሜዲካል ኢንጂነሪንግ ደረጃ ያሉ የቶፕ ዩኒቨርሲቲዎች እዚህ ጋር ይደረደራሉ። አሁን ዚስ ዋን ኢዝ ሆንግ ኮንግ፣ አሜሪካ፣ ኢንግላንድ ይደረደራሉ። ከዛ ስፔሲፊክሊ ለእነዚህ ፕሮግራሞች ስኮላርሽፕ ከፈለጋችሁ ደግሞ እዚህ ጋር ፕሮግራም እንደሚለው ሁሉ የስኮላርሽፕ ምርጫ አለ። ወን ዩ ክሊክ ኦን ስኮላርሽፕ በባዮሜዲካል ዘርፍ በኩል ያሉ ስኮላርሽፖች ዝርዝር ብለው ይመጣሉ ማለት ነው። ይሄ ሁሉ ስኮላርሽፕ አለ ወይ ብላችሁ ራሳችሁን ለማመን ከከበዳችሁ አለ፣ እውነትም አለ። ግን ኤሊጂቢሊቲ ማለት ክራይቴሪያ ስላላቸው ለእኛ ላይሆኑ ይችላሉ። እሱን የመፈለግና ፊልተር የማድረግ ነገር ነው። አሁን ለምሳሌ እዚህ ጋር ያለው ለሴቶች ብቻ ነው። ውመን ኢን ስቴም ስኮላርሽፕ። ስቴም ማለት ትላንት እንዳነሳ ነው ሳይንስ፣ ቴክኖሎጂ፣ ኢንጂነሪንግ እና ማቴማቲክስ ማለት ነው። አሁን ስፔሲፊክሊ ለሴቶች ብቻ ነው ማለት ነው። ይህን ትዘሉና ቀጣዩን ታያላችሁ። ኦር እንደዚህ ሁሉን ነገር መፈለግ ከከበዳችሁ ደግሞ ሌላ አይነት የስኮላርሽፕ ዳታ ቤዝ አለ። እሱን ትፈልጋል እናያለን። ግን ይሄ በደንብ ብዙ አይነት ስኮላርሽፕ ኦፈር የሚደረጉበት ለስኮላርሽፕ ብቻ የተዘጋጀ ዌብሳይት ነው እና እኔ አሪፍ ይመስለኛል። እናንተ በደንብ ገብታችሁ እዩት። ሴም ቲንግ ሃፕንስ ዊዝ ማስተርስ ፒኤችዲ ማለት ነው። እንደዛ ነው። የፒኤችዲ አሁን ፒኤችዲ ኢንተርናሽናል ፒኤችዲ ሞለኪውላር ሜዲሲን ማኔጅመንት። ከዛ ስፔሲፊክሊ ስኮላርሽፖቹ እንደማየት ደግሞ የክሊክ ኦን ስኮላርሽፕ፣ ከዛ የነርሲንግ ስኮላርሽፕ ግራንቱም ብሩም እዚህ ጋር ይጻፋል። ዴድላይንም አለ። ስፔሲፊክሊ ሁሉም ነገር ተዘርዝሮ ይጻፋል። ኤሊጂቢሊቲው ብቻ በኋላ ገብታችሁ ማየት ነው የሚጠበቅባችሁ። ሌላኛው አሪፍ ነው ብዬ ያሰብኩት ስኮላርሽፕስ ካናዳ ነው። ይሄም እንደገና የፊልተሪንግ ሜካኒዝም አለው። እዚህ ጋር ብሮዝ ስኮላርሽፕ የሚል አለ። ስፔሲፊክሊ የምትፈልጉት ስኮላርሽፕ ስሙን የምታውቁት ስኮላርሽፕ ካለ ሰርች ማድረግ ትችላላችሁ። እዚህ ጋር ስሙን አስገባችሁ። በት ፎር ናው ብሮዝ ስኮላርሽፕ የሚለውን እናያለን። ከዛ ቪው ኦል ስኮላርሽፕስ ግን አሁንም ይህም በግራ በኩል ፊልተሪንግ ሜካኒዝም አለው። የምትፈልጉት ትምህርት ቤት የምታውቁት ትምህርት ቤት ካለ ስፔሲፊክሊ ትመርጣላችሁ። ፎር ናው ኤን የሚለውን መርጣለን። ከዛ የምትፈልጉት ፊልድ ካለ አንዱን ዝም ብላችሁ ትመርጣላችሁ ማለት ነው። ሌትስ ሴይ ኬሚካል ኢንጂነሪንግ። ሪጅን ቦታው ነው። አሁንም ድጋሚ ስፔሲፊክሊ ማጥናት የምትፈልጉበት ቦታ ካለ ትመርጣላችሁ። ካልሆነ ኤን የሚለውን ትመርጡና ፊልተሪንግ ሜካኒዝሙ እንደዚህ ብዙ ኦፕሽን ሲኖረው ይበልጥ እናንተ የምትፈልጉት ስኮላርሽፕ ለእናንተ ፊት የሚያደርገው ስኮላርሽፕ የማግኘት እድላችሁ በጣም እየጨመረ ይመጣል ማለት ነው። ፊልተሪንግ ሜካኒዝም የሚጠቅመው ለዛ ነው። ሲቲዝንሽፕ ላይ ኢቨን ራሱ አሁን ኢትዮጵያ ስፔሲፊክሊ ብትሉት ለኢትዮጵያ ሲቲዝንሽፕ ያላቸው ሰዎች ብቻ የሚሆን ስኮላርሽፕ ይደረደርላቸዋል ማለት ነው። አሁንም ለእናንተ ፊት የሚያደርገው ነገር ትንሽ እየቀረበ ይመጣል ማለት ነው። አሁን እነዚህም በሙሉ እየከፈቱ ኤሊጂቢሊቲያቸውን ማየት ነው ማለት ነው። ቫሊያቸው አሁን በጣም ያነሰን ከሆነ ራሱ አፕላይ ለማድረግ እንትን ሄዚቴት አታደርጉ። ምክንያቱም አሁን ለምሳሌ ይሄ $5000 ነው። ሌላ እንደዚ አይነት አሁን ይሄን አገኛችሁ እንበል። ከዛ ደግሞ ሌላ እንደዚ አይነት አንድ $5000 ካገኛችሁ $10000 ማለት ነው። which is ለአንድ አመት ይበቃል። አብዛኛዎቹ ስኮላርሽፕ ደግሞ ሪከሪንግ ናቸው፣ በየአመቱ ታደሱ ናቸው። ከአንድ በላይ አፕላይ ለማድረግ ሄዚቴት አታድርጉ። እስካገኛችሁ ድረስ አፕላይ ለማድረግ ሞክሩ። ሶስተኛው ዌብሳይት ኢትስ ኮልድ collegescholarship.org። አክቹዋሊ ዚስ ኦርጋናይዜሽን ዌብሳይት አይደለም። ኦርጋናይዜሽን ለስኮላርሽፕ ብቻ የተዘጋጀ ኦርጋናይዜሽን ነው። ግን ይሄም ብዙ አይነት የስኮላርሽፕ ኦፈሮች እንደውም እነዚህ በጣም ብዙ ናቸው። 25000፣ 15000፣ 10000 ምናምን ናቸው።
አጌን ባለፈው ያነሳነው የፌሎሺፕ የግራንት የበርሰሪ እና የስታይፐንድ ልዩነት እዚህ ጋር ይጠቅመናል ማለት ነው። አሁን ፌሎሺፕ ከሆነ አብዛኛውን ጊዜ ለፒኤችዲ ተማሪዎች ነው፣ ስፔሲፊክሊ ደግሞ ለጂዊሽ ተማሪዎች ነው የሚል ይሄ ይሄ ለእኛ አይሆንም፣ ሌላ እንፈልጋለን ማለት ነው። እነዚህ ዳታ ቤዞች በደንብ ይጠቅማሉ። ይሄኛውን ፊልተር ሜካኒዝም አለው። ስፔሲፊክሊ በጀንደር፣ በስኩል ሌቭል፣ በኤትኒሲቲ፣ በአዋርድ አማውንት እና በቦታ ሰርች ማድረግ ይቻላል ማለት ነው። እነዚህ ሶስቱ እነዚህ ናቸው። የገቨርንመንት ዌብሳይት ለማየት ያክል ይሄ የኢዲዩ ካናዳ የካናዳ የኤጁኬሽን ሴክተር ዌብሳይት ነው። በካናዳ ገቨርንመንት ስር ያለ ማለት ነው። አይ ቲንክ ለጊዜው የ2023 እና 2024 አካዳሚክ ይር አልቋል፣ ተዘግቷል። የ2023/24 ማለት በእኛ የ2016 ዓመት ማለት ነው። አሁን የአሁኑ ቢዘጋም ለኔክስት ይር አፕላይ ማድረግ ትችላላችሁ። እድልም ስላለው ነው እንዲሁ ተዘግቶ የሚያመጣት ብዙ ተማሪዎች እድሉን ስለሚያገኙ ማለት ነው። ብዙ እንትኑም ቀላል አይደለም፣ ብሩም ቀላል አይደለም። ደግሞ ጥሩነቱ ስፔሲፊክሊ ለኢትዮጵያ ተማሪዎች የሚሆን ነው። እዚህ ጋር የሚታያችሁ ከሆነ ኤሊጂቢሊቲ ላይ ግዴታ የኢትዮጵያ ከአፍሪካ ከሰብ ሰሃራን አፍሪካ ሀገሮች ውስጥ ቡርኪና ፋሶ፣ ኢትዮጵያ፣ ጋና፣ አይቮሪ ኮስት ምናምን ለእነሱ ግዴታ የተዘጋጀ ማለት ነው። ግዴታ የእነሱ ሲቲዝን መሆን ይጠበቃል ማለት ነው። አሁን ዝግ ቢሆንም ለኔክስት ይር መዘጋጀት ነው። ዋጋውም ወደ $10,000 ያክል ነው። በየአመቱ የሚታደስ ነው። ለአንደር ግራጁዌት ሌቭል ይሆናል። ቲንክ ለፒኤችዲም ለማስተርስ እና ፒኤችዲ ስቱደንቶችም ይሆናል ማለት ነው። አይ ቲንክ ይሄ ጥሩ ይመስለኛል። ስፔሲፊክሊ ለኢትዮጵያ ተማሪዎች መሆኑ ደግሞ ይበልጥ የማግኘት እድሉን ከፍ ያደርጋል። አገን ይሄም የካናዳ ገቨርንመንት ዌብሳይት ነው፣ ግን ስፔሲፊክሊ ሰርች ለማድረግ ከፈለጋችሁ ሴሌክት ዩር ካንትሪ ኦፍ ሲቲዝንሺፕ ግነን ካናዲያን፣ ከዛ ስቱደንት፣ ከዛ ስፔሲፊክሊ ኢትዮጵያ ብላችሁ ትመርጡና ቪው ስኮላርሽፕ ስትሉት ስፔሲፊክሊ ለኢትዮጵያን ስቱደንቶች የሚሆኑ ስኮላርሽፕ ያመጣላቸዋል ማለት ነው። ባንቲንግ ፖስት ዶክተራል ይሄ ከዶክተሬትም አልፎ ለፖስት ዶክተራሎች የሚሆኑ ነው። ሚታክስ የሚባለው ኦልሬዲ እዚህ ላሉ ሰዎች ነው፣ ግን ለኢንተርናሽናል ስቱደንቶች የሚሆን ነው። የቱዶ ሪሰርች ፌሎሺፕ እና ዶክተራል ስኮለርሺፕ ቱዶ ይሄ የካናዳው ፕራይም ሚኒስተር ሰውዬ ማለት ነው። የኦርጋናይዜሽን አለው ኤንጂኦ አለው እና በሱ ስር የሚመጣ ስኮላርሺፕ ነው። ስፔሲፊክሊ ለኢንተርናሽናል ስቱደንቶችን ብቻ አለው፣ ለካናዲያን ሲቲዝኖችን ብቻ አለው። እሱን ማየት ከፍቶ ማየት አይ ቲንክ ይጠቅማል። የቨኒር ካናዳ ግራጁዌት ስኮላርሺፕ ደግሞ ለማስተርስ ተማሪዎች እና ለፒኤችዲ ተማሪዎች የሚሆን ነው። እነዚህን እየከፈቱ ማየት ጊዜ ስለሚፈጅ ነው፣ ብናየው ደስ ይለኝ ነበር፣ ግን እድል ያላቸው ነገሮች ናቸው። እነዚህም ስፔሲፊክሊ ለኢትዮጵያ ተማሪዎች ስለሆኑ ማለት ነው። እድላቸው ከፍ ያለ ነው። ቀጣዩ የፖላንድ ነው። ብዙ የፖላንድ ስኮላርሺፕ ሰዎች ሲሄድ እንሰማለን፣ ግን ፉል ስኮላርሺፕ ብዙ ጊዜ በፖላንድ ማግኘት አይ ቲንክ ይከብዳል። አምናት ሹር፣ ግን ይሄኛው አሁን ላይ ከረንትሊ ፕሮፖዛል እየተቀበለ ነው፣ ማለትም አፕሊኬሽኖች እየተቀበለ ያለ የፖላንድ መንግስት ነው። እና አይ ቲንክ ይሄም ስፔሲፊክሊ ለኢትዮጵያን ተማሪዎች ይሆናል መሰለኝ።
Yeah. So specifically eligible applicants must be again ከአፍሪካ ሀገሮች ውስጥ ኢትዮጵያ አለችበት እና ይሄንን መሞከር አይከፋም ማለት ነው። በኋላ ላይ ስፔሲፊክሊ ዩኒቨርሲቲዎችን እየከፈቱ በኋላ ላይ እናያለን ማለት ነው። ስፔሲፊክሊ አሁን እየተቀበሉ ያሉ የዩኒቨርሲቲ ዌብሳይቶችን እየከፈትን እናያለን። ለስኮላርሽፕ ዳታቤዝ እና የገቨርንመንት ዌብሳይቶች አይ ቲንክ እነዚህ ኤግዛምፕሎች በቂ ናቸው ብዬ አስባለሁ። ኦኬ ሶ ቀጣይ ቶፒክ የምናየው በጣም ኢምፖርታንት አይደለም፣ ግን አትሊስት ስኮላርሽፕ ከደረሳችሁ በኋላ ብታውቁት ብዬ ስላሰብኩት ነው። ብታውቁት ከደረሳችሁ በኋላ ይህን ነገር ብታውቁ ይጠቅማቸዋል ብዬ ስላሰብኩ ነው። ተማሪ ብቻ አይደላችሁም ማለት ወደ ሌላ ሀገር ስትሄዱ ከትምህርትም ሌላ መስራት የምትችሉት ነገር ይኖራል፣ የትምህርት ሲስተም ውስጥ ካልከለከላችሁ ድረስ ማለት ነው። ስራ የመስራት ነገር ሁሌ ጭንቅላታችሁ ውስጥ ይኖር ማለት ነው፣ ሳይድ ሀስል። ምክንያቱም ይጠቅማል። አንደኛ ነገር የምታገኙትም ስኮላርሺፕ ራሱ ከኑሮ ውድነት አንጻር ራሱ በቂ ላይሆን ይችላል እና ግዴታ ስራ መስራት ሊጠበቅባችሁ ይችላል። ካልሆነ ደግሞ ሳይድ ሀስል ይሆናቸዋል ማለት ነው እና ምንም የሚጎዳ ነገር አይደለም። እሱንም ኮንሲደር ማድረግ ጥሩ ነው። ከዛ በኋላ የስፔንዲንግ ነገር ያው ትንሽ ወደ የብልጭልጩ ዓለም ስትሄዱ እንግዲህ ብዙ በርካሽ የሚገኙ ነገሮች አሉ፣ ሊያምሩ የሚችሉ ነገሮች አሉ እና ትንሽ እሱ ላይ አዌር መሆን ያስፈልጋል። ብዙ ነገር ስፔንድ ማድረግ አያስፈልግም፣ ምክንያቱም ኬሪድ ወይ እና ሉዝ ዮር ማኒ። ሴቪንግም ወደፊቱም ስለ ወደፊት እያሰቡ ሴቭ ማድረግም አይ ቲንክ ኢትስ ኢምፖርታንት ብዬ ለማንሳት ያክል ነው። ብዙም ኢምፖርታንት አይደለም ይህ ስላይድ። ወደ ዶክመንት ስፔሲፊክሊ ዶክመንት ጥያቄ ካላችሁ በኋላ እናየዋለን። ግን ጀነራሊ ምን አይነት ዶክመንቶች ዩዥዋሊ ምን አይነት ዶክመንቶች ያስፈልጋሉ የሚለውን ለማንሳት ያክል ነው። ኢሴይ which is always important again እዚህ ጋም ኢሴይ ላይ ሊንኮች አሉ። ኢሴይ እና ፐርሰናል ስቴትመንት ላይ ሊንኮች አሉ። ስፔሲፊክሊ ባለፈው ዓመት ውስጥ የትኛው ኢሴይ ያሸነፈ የሚለውን ነገር ለማየት ከፈለጋችሁ ክሊክ ኦን ሊንክ ይወስዳቸዋል። ምን አይነት ኢሴይ መጻፍ አለባችሁ፣ እንዴት መጻፍ አለባችሁ የሚለውንም አብሮ ሊንክ ውስጥ የተካተተ ነው። እሱን እዩት። ኢሴይ እና ፐርሰናል ስቴትመንት ምንድን ነው የሚለያቸው ካላችሁ፣ ኢሴይ አብዛኛውን ጊዜ በፈለጋችሁበት ቶፒክ ላይ ጻፉ ልትባሉ ትችላላችሁ። ኦር ደግሞ ርዕስ ይሰጣችሁ እና በዛ ርዕስ ላይ ኢሴይ ጻፉ ልትባሉ ትችላላችሁ። ዋናው ነገር የእናንተን ታሪክ ለመስማት ሳይሆን ኮሚኒኬሽን ስኪላችሁ ምን ያህል የዳበረው ነው የሚለውን ቼክ ለማድረግ ነው እና በደንብ ማትኮር ያለባችሁ ፓርት ነው ብዬ አስባለሁ፣ ዶክመንት ነው ብዬ አስባለሁ። አንዳንዴ እንደውም ከአካደሚክ ባክግራውንድ እኩል በጣም ኢምፖርታንት ነው። አካደሚክ ባክግራውንዳችሁ በጣም አሪፍ ሆኖ ኢሴያችሁ በጣም የደከመ ከሆነ ዲናይ ልትደረግ ስላላችሁ ነው። ምክንያቱም አብዛኛውን ጊዜ ስኮላርሺፕ ሲሰጥ በሁለቱም በኩል ፐርሰናሊም እንደ ፐርሰናል ስኪልም በጣም የበለጸገ አካደሚክ ላይም የበለጸገ ሰው ነው የሚፈልጉት እና እነዚህ ዶክመንቶች አብዛኛውን ጊዜ የፐርሰናል ስኪል መፈተሻዎች ናቸው እንጂ የምትጽፉት ታሪክ ኢምፖርታንት ሆኖ አይደለም። እንዴት አሪፍ ኢሴይ መጻፍ ይቻላል? አጌን ሊንኩ ላይ በደንብ አለ። ግን እንግዲህ አርቲፊሻል ኢንቴሊጀንስ ላይ መጠቀም በአግባቡ ከተጠቀምን አይ ቲንክ በጣም አሪፍ ነገር ነው ብዬ አስባለሁ። ስፔሲፊክሊ አሁን እነዚህ 3 ያስቀመጥኩላችሁ አርቲፊሻል ቱሎች አሪፍ ኢሴይ ለመጻፍ፣ ፐርሰናል ስቴት ላይም አሪፍ ነገር ለመጻፍ ይጠቅማሉ። ስፔሲፊክሊ ግራመርሊ እሰማስት በቃ መጠቀም ያለባችሁ አርቲፊሻል ኢንቴሊጀንስ ነው። እንደ አፕሊኬሽንም በስልክ ላይም በኮምፒውተር ላይም ዳውንሎድ ማድረግ ትችላላችሁ እና ኢቨን አሁን ለምትጠቀሙት የዲግሪ ትምህርትም የሃይስኩል ትምህርትም ተጠቀሙበት። በጣም አሪፍ ነገር ነው። ሄሚንግዌይም እንደዛው አሪፍ አርቲፊሻል ኢንቴሊጀንስ ቱል ነው። ፐርሰናል ስቴትመንት አብዛኛውን ጊዜ ለምን እዚህ መማር ከፈለጋችሁ፣ ለምን ይህን ትምህርት መማር ፈለጋችሁ፣ ለምን ስፔሲፊክሊ ለምን ያብዙ ጥያቄዎች የሚመለሱበት ዶክመንት ነው ማለት ነው። ስፔሲፊክሊ አብዛኛውን ጊዜ እነሱ ናቸው ጥያቄው የሚጠይቁት። ሶሪ እናንተ ናችሁ የምትመልሱት። ኦፕን ቶፒክ ስፔሲፊክሊ በዚህ ነገር ውስጥ አይሏችሁም፣ ግን ለምን የሚለው ነገር እነሱ ይጠይቃሉ። እናንተ አብዛኛውን ጊዜ ምላሽ የምትሰጡበት ዶክመንት ፐርሰናል ስቴትመንት ነው። ግን ሊንክ አለው። ሊንኩን ከፍታችሁ በደንብ ይዩት። ሬዝሜ እና ሲቪ የተለያዩ ነገሮች ናቸው። አብዛኛውን ጊዜ
ሁላችንም እንደ አንድ ነገር ነው የምንወስዳቸው አይደለ? ሲቪ ረዘም ያለ ሰፊ ዶክመንት ነው። አሁን ለስኮላርሽፕ አፕሊኬሽን ሲቪ እንጂ ሬዝሜ እንትን አትሉም፣ አፕሎድ አታሉ። ምክንያቱም ሬዝሜ ለአጫጭር ስራዎች ሳይሆን እንደዚህ ለሳይድ ሀስሎች ምናምን ስትጠቀሙ ነው። አጠር ያለ ነው፣ ብዙ አይደለም፣ የተንጋጋ ነገር አይደለም። ለስኮላርሽፕ አፕላይ ስታደርጉ ዲቴይል የሰራችሁት ነገር በቃል በቃል እየጻፋችሁ ሰፋ ያለ ዶክመንት ነው። እነሱንም አሪፍ አድርጎ ለመስራት እነዚህ ኤአይ ቱሎች በተለይ ሁለቱ የመጀመሪያዎቹ ሁለቱ አሪፍ ናቸው ብዬ አስባለሁ። ሬዝሜ ዶት አይኦ አሪፍ የስኮላርሽፕ ምንድን የሲቪ ቢልደር ዌብሳይት ነው። ከፍታችሁ እዩት እነሱ ነው። ሌላው ዶክመንት ሌተር ኦፍ ሬኮሜንዴሽን ወይ ደግሞ ባጭሩ ኤልኦአር ይሉታል አብዛኛውን ጊዜ። እናንተ በደንብ ያውቃቸዋል ተብሎ የሚታሰብ ሰው የሚጽፈው ዶክመንት ነው። አብዛኛውን ጊዜ አስተማሪያችሁ፣ ሜንቶራችሁ ወይም ሆምሩም ቲቸራችሁ የሚጽፈው ዶክመንት ነው። እነዚህንም አብዛኛውን ጊዜ ባይዘወይ እናንተ ጽፋችሁ ከዛ በኋላ እነሱ ፈርመው ቢሰጡም ችግር ያለ አይመስለኝም። ግን ዋናው ነገር እናንተ አይደለም የምትልኩት። አብዛኛውን ጊዜ ራሳቸው ናቸው አፕሎድ አስተማሪ ወይ ሆምሩም ቲቸሩ ራሳቸው ናቸው ለዩኒቨርሲቲ አፕሎድ የሚያደርጉት እና እሱን በደንብ ልብ ማለት ይፈልጋል። ሰርቲፊኬት እንግዲህ ኤክስትራ የኮሚኒቲ ሰርቪስ ካለ ምናምን የምታቀርቧቸው ዶክመንቶች ናቸው ሰርቲፊኬቶች። ግን በእንግሊዝኛ መሆን አለባቸው። ትራንስሌት ማስደረግ ካስፈለገ ትራንስሌት ማስደረግ ነው። ሪሰርች ፕሮፖዛል ለማስተርስ እና ለፒኤችዲ ተማሪዎች ነው። ማስተርስ ተማሪዎች ስኮላርሺፕ ሲጠይቁ አብዛኛውን ጊዜ ምን መስራት ትፈልጋላችሁ ተብለው ይጠይቃሉ። በምን ርዕስ ዙሪያ መስራት ትፈልጋላችሁ፣ ለምን በዛ ዙሪያ መስራት አስፈለገ የሚለውን ነገር የምትመልስበት ዶክመንት ሪሰርች ፕሮፖዛል ነው ማለት ነው። ይሄ ለአንደር ግራጁዌት አይሆንም፣ ለማስተርስ እና ለፒኤችዲ ተማሪዎች ብቻ ነው። እየፈጠንኩ ያለሁት በጣም ከፈጠንኩኝ አፏን ግን ሰዓት እንደ ትላንትናው እንዳይረዝም ብዬ ነው። በአንድ ሰዓት ለመጨረስ እሞክራለሁ አላህ ካለ። ካልሆነ እስከ 1 ሰዓት ተኩል ሊፈጅ ይችላል ማለት ነው። አይ ቲንክ ትናንትናም አንድ ሰው አንስቶት ነበር መሰለኝ ይሄን ርዕስ። እንግዲህ ብዙ የላንጉጅ መፈተሻ ጥያቄዎች አሉ። ፌመስ የሆኑት ግን ቶፍል፣ አይልቲኤስ እና ኤስኤቲ ናቸው። ዱኦሊንጎ አይ ቲንክ በላስት ይር ምናምን ነው መሰለኝ የመጣው እና ፕሪቲ ሹር። ግን ቶፍል፣ አይልቲኤስ እና ኤስኤቲ በጣም ፌመስ ናቸው። ኤስኤቲን እዚህ ያላካተቱት አብዛኛውን ጊዜ ስፔሲፊክሊ አሜሪካ ብቻ ስለሚጠይቅ ነው። ለምንድን ነው የአሜሪካ ጥላቻ ያለብህ ካላቸው ሌላ ጊዜ እናወራለን። ግን ቶፍል፣ አይልቲኤስ እና ዱኦሊንጎ አሁን ላይ ከረንትሊ ብዙ ይጠይቀዋሉ ፈተናዎች ስለሆኑ ነው ያካተትኳቸው። ቶፍል አይ ቲንክ ሃይስት ስኬሉ ሶሪ 120 ነው። ቶፍል ከ120 ነው። ቶፍል ከ120 ነው። አይኤልቲኤስ ሃይስቱ 9 ነው። ይሄ አይ ቲንክ 160 ነው መሰለኝ ምናምን ሲሆን ስፔሲፊክሊ ዩኒቨርሲቲ ዌብሳይቶች ላይ ስትገቡ ምን ያህል ሪኳየር እንደማያደርጉ ይጽፉላቸዋል እና ራሳችሁን በዛ መፈተሽ ትችላላችሁ ማለት ነው። የትኛው ነው ቀላል የትኛው ነው ከባድ ያው እንደ ሰው ይለያያል። ግን ሁሉም አንድ አይነት ማለት ይዘታቸው አንድ አይነት ጥያቄ ነው። እንግሊዝኛ ነው የሚፈትሹት ሌላ ነገር አይደለም። ቶፍል ሁለት አይነት ሜቶዶሎጂ ያለው ኢንተርኔት ቤዝድ እና ፔፐር ቤዝድ የሚባለው አይ ቲንክ ኢትዮጵያ ውስጥ ኢንተርኔት ቤዝድ ነው የሚሰጠው። ሜክሲኮ አካባቢ የቅድስተ ማርያም ቅርንጫፍ ውስጥ ኢንተርኔት ቤዝድ ይሰጣል። አይኤልቲኤስ አይ ቲንክ ብሪቲሽ ካውንስል ወይም ብሪቲሽ ኤምባሲ ነው መሰለኝ የሚሰጠው። ዱኦሊንጎ የት እንደሚሰጥ አምናት ሹር። እንዴት መዘጋጀት እንችላለን? እንግዲህ ለእንደዚህ አይነት ፈተናዎች መዘጋጀት የምትችሉት በአንድ መንገድ ነው። አንደኛ ነገር ከዚህ በፊት የተፈተኑ ጥያቄዎች ኢንተርናሽናል ጥያቄዎች አሉ። እነሱን ደጋግሞ በመስራት እኔ ከእንግሊዝኛው በላይ ግን ፈተና ነው ብዬ ማሰበው የሰዓት አጠቃቀም ጉዳይ ነው። ሰዓት በጣም ትንሽ ሰዓት ነው የሚሰጣችሁ እና ልትዘናጉ ትችላላችሁ። ለዛ ደግሞ ኦንላይን ፕራክቲስ ቴስቶች አሉ፣ እንደ ዴሞ ማለት ነው። ሰዓት ይመድቡላቸዋል። ከዛ እነሱን ቴስቶች በተደጋጋሚ መውሰድ ነው። አንድ አይነት ድጋሚ ተመሳሳይ ፈተና ተደጋግሞ በተአምር መጥቶ አያውቅም እስከዛሬ
ሲፈትኑ አንድ አይነት ፈተና ደግሞ አያውቁም። ሶ ምንድነው ነው ልዩነቱ ግን የይዘት ነገር ነው የሚለዩት እንጂ አጠያየቃቸው ምን አይነት ጥያቄ እንደሚጠይቁ በሙሉ አንድ አይነት ነው እና ኢቨን ሳምፕል ቴስት ምናምን ስትወስዱ እራሳችሁ ትረዱታላችሁ ምን አይነት ጥያቄ እንደሚጠይቁ ምን መልስ እንደሚፈልጉ ምናምን በደጋግማችሁት ቁጥር ይገለጽላቸዋል ምን እንደሚፈልጉ እና ፕሪፔር ለማድረግ እኔ አይ ቲንክ ሳምፕል ቴስቶቹን ደጋግሞ መስራት ከዚህ በፊት የተሰጡ ፈተናዎችን ደጋግሞ ማየት ይፈልጋል። ሬጅስትሬሽን ላይ ደግሞ አብዛኛውን ጊዜ በሳምንት ሁለቴ ነው መሰለኝ የሚሰጠው የቶፍል አይልቲስ አም ኖት ሹር ግን ቶፍል በሳምንት ሁለቴ ወይ በወር አራቴ ምናምን ነገር ነው መሰለኝ። እሱን አስቀድማችሁ ቦታ መያዝ ስላለባችሁ በደንብ ኢን አድቫንስ ኮንሲደር ማድረግ ያለባችሁ ነገር ነው። ሌላኛው የኢንተርቪው ነገር እንግዲህ ስኮላርሽፕ ካሸነፋችሁ በኋላ ኦር ደግሞ የዩኒቨርሲቲ አፕሊኬሽን አክሴፕታንስ ከመጣላችሁ በኋላ ፋይናል ዲሲዥኑ በኢንተርቪው ነው። ኢንተርቪው የሚያደርጋችሁ ሰው ማን ነው የሚባለው ነገር ቀድሞ ይነገራቸዋል። እኔ የሚጠቅም ነገር ነው ብዬ ማስበው ስለዛ ሰው ማወቅ ኦር ደግሞ ያው ስፔሲፊክሊ ከሪሰርች ጋር ካልተያዘ ደግሞ ስለዛ ዩኒቨርሲቲ ማወቅ ኦር ደግሞ ስለዛ ሀገር ማወቅ። ምክንያቱም አብዛኛውን ጊዜ ተደጋጋሚ የሚመጡ ጥያቄዎች እነዚህ 5 ጥያቄዎች ናቸው። ሁሌ የማይቀር ጥያቄ ተለሰባዊ ዩርሰልፍ ነው። ሁሌ አይቀርም የጥያቄ ለእነዚህ ጥያቄዎች መዘጋጀት በጣም አስፈላጊ ነው። በእርግጠኝነት እነዚህ ጥያቄዎች ትጠይቃላችሁ። ለምንድን ነው ይሄ ለምን ስጥህ ዋይ ዱ ዲዘርቭ ዘ ስኮላርሽፕ ሁሌ የሚጠይቅ ጥያቄ ነው። እነዚህ ጥያቄዎች በደንብ አስቡባቸው። እንደገና አርቲፊሻል ኢንቴሊጀንስ ቱል ለኢንተርቪው ለመዘጋጀት ኢንተርቪው ባድ የሚባል የዌብሳይት አለ። ፕራምፕ እንደዚህ አፕሊኬሽን ነው። እነዚህ በጣም የሚጠቅሙ እንትኖች ናቸው ማለት ነው። ትላንት ስለ ስኮላርሽፕ ኤቲክስ እናወራለን ብለን ነበር አይደል? ስፔሲፊክሊ ስለ ፕላጂያሪዝም ለማውራት ያህል ነው። አጌን አሁን እነዚህ ቅድም ያነሷቸውን አርቲፊሻል ኢንቴሊጀንስ ስትጠቀሙ ያው ጀነሬት ያደርግላቸዋል ኮንቴንት። አብዛኛው ጊዜ ኮንቴንት ጀነሬት ሲያደርግላችሁ ያንን ኮንቴንት ኤግዛክትሊ ኮፒ አድርጋችሁት ፔስት እንዳታደርጉት። ምክንያቱም እነሱ ያንን ነገር ወስደው ራሱ ለምሳሌ ቻት ጂፒቲ አሁን ፌመስ አርቲፊሻል ኢንቴሊጀንስ ቱል ነው አይደለም? ቻት ጂፒቲ ፕሮዲስ የሚያደርገውን ኮንቴንት ወስዳችሁ ድጋሚ አንተ ነው ወይ ይሄን ነገር የጻፍኮ ብላችሁ ብትጠይቁት ሰዓቱንና ጊዜውን ባያውቅም አሁን የጻፍኩት ብሎ ሊመልስ ይችላል። እና ኤግዛክትሊ ኮፒ ማድረግ ዋጋ ሊያስከፍል ይችላል። አንዴ ዋጋ ካስከፈላችሁ ደግሞ አንድ ዩኒቨርሲቲ ዲክላይን ካደረጋችሁ በዚህ ምክንያት ዓለም ላይ ያለ ዩኒቨርሲቲ በሙሉ ዲክላይን ሊያደርጋችሁ ይችላል። ምክንያቱም በእነዚህ አይነት ነገር አይደራደሩም እና ኢቨን የቪዛ አፕሊኬሽን ላይ ራሱ ከዛ በኋላ አፕላይ ማድረግ እንዳትችሉ ራሱ ሊያረግዷችሁ ይችላሉ። እና በሲምፕል ሚስቴክ ትልቅ ነገር ማጣት ነው የሚሆነው ብዬ ነው። ኢቨን ኮፒ ካደረጋችሁ ራሱ ወይ ሪፍሬዝ ማድረግ፣ ፓራፍሬዝ ማድረግ ወይ ደግሞ ሳይት ማድረግ በጣም ኢምፖርታንት ነው ማለት ነው። እንዴት አቮይድ እናደርጋለን? ጋይድላይኖች አሉ። እነሱ ጋይድላይኖች ማየት ፕሮፐርሊ ሳይት ማድረግ በኤፒኤ ኤምኤልኤ ወይ ደግሞ ቺካጎ የሳይቲንግ ፎርማቶች አሉ። በእነሱ ሳይት ማድረግ ኦር ደግሞ ኮቲንግ ስፔሲፊክሊ ከየት እንዳገኛችሁ እየጻፋችሁ መናገር ማለት ነው። አስሎንገዝ ከየት እንዳገኛችሁ ከተናገራችሁ አትሊስት ሴፍ ትሆናላችሁ። የኔ ነው ብላችሁ ብቻ የሰው ስራ ማቅረብ ልክ አይሆንም ማለት ነው። ዋጋ ያስከፍላል ማለት ነው። እሺ አይ ቲንክ እንግዶቻችን ጆይን ያደረጉ ይመስለኛል። ጀስት mistake. Sorry, I'm sick. Natalia, are you there? Can you hear me? I just allowed okay, you there to we say. go. No, okay. Okay, perfect. Yeah, thank you so much. Okay, so we'll start with Natalia. I think you want to share your screen, right? Yeah, that would be great if you could enable screen sharing. Okay. There you go. Okay, I think maybe you have to stop sharing. Okay, perfect. Okay. So,
Yeah, it sounds like Yeah. I listened in on a little bit of it, and it sounds like you have a really great workshop put together. So, Oh, really? yeah, I was just going to talk a little bit about my own academic journey and experience going through the scholarship Okay. process. Um, Uh, Before you do, let me just introduce you to the students here. So Natalia is she's a Canadian. She's from uh British Columbia. She's she did her undergrad and then biomedical engineering also, and now she's currently doing her master's. Oh, sorry, she did her undergrad in physics. Sorry, and she's doing her grad in biomedical engineering, and she's currently focusing uh, on intersection of medical imaging and AI, and has previously worked with such as tumor segmentation and radiomics analysis. And her current project investigates the effect of MR clave configurations on deep learning and MR image constructions. And Natalia has a very busy schedule, and I told her about this workshop at a very late notice, but she still agreed to join us. So please, everyone, thank her for her presence. And so, yeah, the stage is all yours, Natalia. Go ahead. yeah, sounds great. Thanks for the introduction, and yeah, No thanks worries. for thinking of me. No worries. So I'll start off with my own scholarship journey. So firstly, I had to find the scholarships. And so for me, the main place I found different scholarships was actually on the university websites. So a lot of universities, at least in Canada, they tend to have a lot of internal scholarships that are specific to that university only. And so once I had sort of narrowed down which universities I was interested in, I would go to their website, find the scholarship page, and look and see if I satisfied the requirements for any of those scholarships. If you're thinking of studying in Canada, the Government of Canada website also has a pretty decent list of scholarships. They have ones for national and international students. So that was also pretty useful. NSERC and CIHR are some pretty big ones. So for me, there were two main challenges when it came to applying to scholarships. And the first one was actually references. So during my undergraduate degree, I was pretty shy. I didn't really like talking to professors very much. Um, and so I sometimes found it hard to get a good list of references or people who could give me recommendation letters. So one thing I would definitely recommend is interacting with your professors early on, just so they can kind of get to know you. You can kind of get to know them, learn a little bit more about your work, and it makes it easy when you have to ask someone for a reference. The other big challenge for me was the research proposals, or sometimes it would be a personal essay if you're applying for undergraduate scholarships. These can be very difficult to put together, and they often have a lot of weight, um, and are often as important as your actual academic standing. So I would definitely give a lot of time to putting together a good research proposal or a good personal essay. You want to go through lots of drafts, get as many people as you can to read it, give you feedback, because it ends up being a really important part of the scholarship. So that was difficult for me. But yeah, my advice is just do a lot of them, a lot of practice. And in terms of choosing which scholarships to accept, so it would sort of depend on one, if the scholarship was specific for that university or if it could be applied to any university. And so when I was, I guess sometimes I would get scholarships, and a lot of them would be from different universities. And so I sort of had to consider my own financial situation as well as the institution itself. So, for example, maybe there's a university or an institution, and it's not really your first choice for whatever reason, but you get a really good scholarship to go there. So, if you went, maybe you would be entirely funded, versus a scenario where maybe you get a scholarship for your dream school, but it's a really small scholarship, and that school is very expensive, they have very high tuition, and maybe it's in a very expensive city. So when you're choosing which scholarships to accept, and potentially which school you want to go to, just keep in mind that ultimately finances do play a part, but of course your interest in going to that specific institution plays a part as well.
So for me, that involved just a lot of sitting down and thinking about what I really wanted and what exactly my finances were looking like. So the impact of scholarships. If you're going into graduate school, unfortunately, you often only get to keep some of the money. A lot of the money will actually go towards your supervisor, and so that makes you an easier student to have because they don't have to pay you as much out of pocket. But what you do get to keep does help. So for me, most of the scholarships, I get to keep around 30% of the scholarship value. And this is nice because, of course, there's less financial stress. You're supported with a bit more money. You're able to choose where you want to study more freely if the scholarship isn't specific to an institution. Because, once again, less financial stress, you maybe have more options on where you want to go. There's also the snowball effect, which is pretty nice. So if you get one scholarship, you can add it to your resume or your CV, and this will generally lead to more scholarships because when you apply to the next one, your CV looks a little bit nicer. And so scholarships will generally attract more scholarships, which is nice. If you're in graduate school or planning on doing graduate studies, conferences will probably be a part of your research experience. And if you have a scholarship, that can help you do more conference travel. It can make it more affordable for your supervisor to send you to different places for conferences. So that's pretty nice. And then generally, supervisors are more interested in working with you if they know you have scholarship funding. It's simply because they don't have to pay you as much out of pocket, and so it's easier to take you on as a student. So I'd say generally being able to obtain scholarships definitely has been useful for me. In terms of advice for people sort of going through the scholarship process, I'd say start early, start really early, a lot earlier than you need to. And this is for several reasons. Like, one, you want to give your references a very big heads up if possible. So I'd recommend, in my experience, it's sometimes good to ask for references a month in advance. And that's for two reasons. One, um, I think they sort of appreciate it when you give them a lot of time. But two, I have had scenarios where sometimes the supervisor or the professor or whoever I'm asking is away on vacation and they can't get back to me in time. And so then when you account for that, then sometimes it gets really rushed. And so it's always better to start early, start all of your documents early, so you have a lot of time to revise them and also handle any issues that could potentially come up. I'd also say read the scholarship requirements very carefully because I know a lot of the time they'll ask for very specific things. So, for example, maybe they'll say submit a PDF, and in the PDF name, have your first name underscore last name. And a lot of the time, they'll just reject any scholarship applications that don't follow these specific rules. I think they see it as sort of an easy way to weed out certain applicants. So I would be very, very careful about reading the specific requirements, even if it's silly stuff like the font size or the margins, like make sure you're following everything exactly, so that your scholarship doesn't get rejected for some silly reason. Yeah, I already spoke about references. Definitely contact them well in advance. Attending scholarship workshops like this one can also be really useful. And for certain scholarships, sometimes they'll have workshops for that specific one. So, for example, the NSERC competition in Canada or CIHR, they're pretty big competitions. And so there will often be workshops going on specifically for applying for that scholarship. So I've personally found those to be quite useful. And then, yeah, as I mentioned before, go through many, many drafts of your research proposal or your essay or whatever it is. Personally, I'm always shocked when I go back and look at the very first draft. It's nowhere near as good as the final draft. In terms of financial management, one thing that really helped me was cooperative work placements.
So this is definitely more common at the undergraduate level versus the graduate level. But effectively what it is you'll do your studies, standard sort of academic studies, and in between that you'll have work placements. And normally you have to do like a few other things as well, like they'll teach you about like interview skills and putting together a resume. But when you do the work placements, you're not an unpaid intern, you're actually making real money most of the time. So for me, during my undergraduate degree, the first 2 years I was studying, and then for 4 months during the summer, I was working in operations research. Then I went back to studying for maybe a year. Then I had 8 months in Environment and Climate Change Canada, and you're sort of off and on. And those work placements were nice because you got to make a lot of money during that time, and you didn't have to try and balance working at the same time as studying. And to be honest, it was a bit of a nice mental break as well. Sometimes you're feeling a little bit burnt out by studying. And so it's nice to go and, switch targets for a little bit. Not to mention, by the time you graduate, you actually have work experience on your resume, which is really, really valuable when looking for a job or even when looking to apply for like a higher level of studies. So I would definitely recommend cooperative work placements. Student loans, I don't have too much personal experience, but a lot of people I've spoken to sometimes get in trouble because they don't check the fine print. Not every student loan is the same. They all have different requirements and different restrictions. So I would just be very careful to know like what you're signing up for and make sure you don't get stuck. For me, used textbooks was a really effective cost saving strategy. In Canada, at least, a lot of the textbooks, they can be hundreds of dollars and you only use them for one class. And so going on to like Facebook Marketplace or Craigslist or Kijiji or even the university bookstores sometimes, and getting these sort of used textbooks can go from like taking a $300 textbook down to maybe $20. It's really, really useful. Student discounts, I've discovered that sometimes if you just ask a place if they have a student discount, sometimes they do, and sometimes they don't advertise these things. So it can be helpful. Sometimes it's not a huge discount, but every little bit helps. Community engagement. So this sort of community engagement and volunteer work is really useful for applications. And a lot of people I know who have done a lot of community work, they tend to get a lot of scholarships. But in saying that, it's not strictly necessary. And if you don't have volunteer experience, I would say just play up your soft skills in some other ways. So maybe you did a group project, or maybe you had some sort of other interactions that demonstrate you sort of care about others or can work well in a team. Me personally, this section on my CV is not looking super big, so it's still possible to be successful in your scholarship applications, if you don't have a lot of community engagement, but it definitely does help. For me, what made it easier to try and sort of up my volunteer experience was finding something that I actually cared about. So I really enjoy music. And so for me, I enjoyed volunteering at music festivals. It was pretty nice. You got to see some live music, you got to get free tickets, and you also got to get some volunteer experience. And it turned into something that was actually a really pleasant experience and not just something you have to do for your CV. So balancing education and other commitments, it's really, really hard. For me personally, this is one of the hardest things about studying um, and being in a university. For me, what I tend to do is I really schedule my time. So I plan out my whole week, what I'm going to do each week. I'll even sometimes plan out what I'm going to do in the day just to help myself figure out how to fit everything in. Because there's a lot that you have to think about. You have to think about scholarship applications, you have to think about your academic work, there's volunteer work, there's friends, there's family, there's staying healthy, there's eating well. There are so many things you have to balance.
And if you can put together a schedule for yourself, it helps take some of the burden off of your mind, at least for me. And developing routines to sort of integrate with your lifestyle. So for me, I prefer waking up early as opposed to staying up late. But some people really enjoy staying up late. So just because something works for one person doesn't mean it will work for you, and you can sort of develop a schedule or a routine that works for you. And the other thing that I've realized is that sometimes you really just need to take a break to be your best. There's been many times where I'll stay up really late, multiple nights in a row, trying to get something done or working on something. Um, but you can get burnt out really easily and really quickly. And so sometimes for me, what was most effective was actually taking a break, taking a day off. And then when you go back to it, you can really perform better academically, but also, socially. And sometimes it's good to just take a break from balancing everything. So the role of mentorship and support. So for me, having a good professor made a really big difference. And when I say professors, I include teaching assistants as well. So they could be quite inspiring. And if you meet with them, they're pretty open to helping you develop strategies for handling the academic environment. Sometimes they can even help you with scholarships. They've sort of been through the whole academic system, so they have a lot of experience and a lot of insights. And generally, they actually want you to succeed. So even if they're giving you these super hard exams and a lot of homework, they actually want you to do well. So if you schedule a meeting with a professor, they can be a really good support for sort of making your way through the academic system. Other sorts of support networks for me were sometimes hard to find, especially if you're in a place or in a city where you don't know people, maybe it's a new city. For me, joining clubs really helps. So if there's something you're interested in, whether it's sports or music or whatever it may be, there's probably a club for that. And it's a nice way to meet other people and specifically other people who you know you'll have something in common with. And weirdly enough, volunteering can also be useful. You get to interact with a lot of new people, and they're generally pretty nice people. So for me, these were sort of the biggest things that helped me get through the academic system. So I think that's all I had actually, but yeah, thank you everyone for listening. Best of luck on your scholarship applications, and I'm sure you'll do great. Thank you very much, Natalia. I Mhm. don't know if the students have questions, but if anyone have a question, you can go ahead, unmute yourself, and then ask. But yeah, you touched on a lot of things that I didn't prepare because I think it's better said on your side because you've lived here for a very long time and you know the situation better than I do. And Mhm. because I didn't prepare anything about the the things that, or the situations that are currently in the graduate studies, and I think you've outlined it very well. But I don't see any questions in the chat box either. So Mhm. again, oh, I think Miriam has a question. Mhm. I think someone has a question. Just a sec. Miriam, do you have a question? Mariam, do you have a question? Yes, I do have a Okay. question. Okay, go Mhm. ahead. So Natalia, you were talking about some having some scholarships, but they don't cover every university you want. So personally, for me, I have a university of an interest, but they don't have a financial aid or a scholarship. So what do you recommend I do? Yeah, that's really tricky, and I think it really just comes down to your personal preference. I mean, is this university that you're interested in, is it really, is it so great and you really want to try and make it work? If that's the case, like some people, I think I think Iskinder mentioned that you can maybe take up part-time work or maybe you can do some freelance work on the side to sort of try and help support that. Um, but I think it can be really difficult to get through university if you don't have financial aid or scholarships of some sort. So yeah, I think I would just take some time and really think about
you want your experience to look like, because it could be worth it, but if you're always worrying about finances, then no matter how good the school is, it's going to be very difficult, unfortunately. Okay, thank you. Yeah, best of luck. Thank you. Are there any other questions? Oh, okay, I guess not. So again, thank you very much, Natalia. I know you have a busy schedule, and it was a very late, short notice. Thank you very much. It was I'm sure like people have found it very interesting and very important. Thank you very Yeah, much again. that's I'm gonna great. let you Thanks get for now. inviting me. Yeah, No sorry, I worries. need to take off, but thanks everyone. Enjoy the rest Okay. of your session. Okay, thank you. Uh, so our next speaker is Yusra. Yusra, are you there? Yep, hi. Okay, Can so you let me turn my camera on? okay. So Um, Yusra is also a master's student at the University of Calgary, and she's also doing biomedical engineering here at the University of Calgary, and she's also working with MRI and epilepsy, and she's from Iran, so she's gonna share her story about how she obtained a scholarship here at this university. Stage is all I'm yours, sorry, Yusra. I'm Go ahead. trying to turn my camera on, but I But no, can't. it's okay. It's okay. Sure. Just go Okay. ahead. Okay. So thank you for having me. Uh, I think my story is a little different from Natalie because I'm an international student. So I didn't apply for any scholarship. I just was looking for position, fully funded position. So that's the difference. so you applied for a grant instead of a scholarship, right? Yeah. Oh, okay. And you came across that scholarship like through a scholarship database, or how did you come across with that grant? Like I was searching and looking for potential supervisor by looking to university websites and like department websites, and I was looking for a professor that has my own research and research interest, and I would prepare like an email for them and send them email, and sometimes not replying or answers anything. But yeah, this was the thing that I did, like using email as my uh to Oh, finding interesting. a position, fully funded position. Yeah. Was it like a one scholarship, or did you receive multiple scholarships? I got another admission from USA. Mm-hmm. Yeah, and it was direct PhD. It was fully funded also, but I had some personal issues because of my nationality to go to the USA. So I chose Canada, Calgary, Oh, okay. the second one. Yeah. Like, is there a special document you provided, like, when Um, you were applying, like, what are the documents you provided? the documents that I think the most important one is the CV. You have to write a really good and professional CV to convince a supervisor, to convince a professor to have you as a grad student. This is really important. And the second one is the email. Like the way you write the email is really important. Try not to use template and personalize every email for that specific supervisor or professor you're emailing, like reading his or her articles, papers, being familiar with his research, and like mention these things in the email. And yeah, this is the best way. I don't recommend using like templates for that. Even like AI tools? AI tools, yeah, you can use to like, but it should be your own word, I feel. It's better to be your own word. You can use AI or Grammarly or everything to correct your mistakes in the text, but not for the idea. For sure. So I'm not gonna hold you much. So this is my last question. So Yep. if you were to give advice for students here today,
like few advice, what would it be? I think I already did. Like the first one, the CV, writing a really good CV, and the second one is personalizing every email and not using templates. Okay. Yeah. Thank you very much for joining us, Yusra. Thank you for having me. No worries, no worries. I know you have a lot on your plate, so I'm gonna let you go now. Okay, Thank you very much. Bye. Does anyone have a question for Yusra? I guess I not. think international student path is really different. Yeah, I know. I think Zuleika, do you have something to say? Yes, I have. Okay, go ahead. Yusra? Yeah, hi. Hi, how are you? I have a question that I want to apply for fully funded scholarship. Yeah. Are you hearing me yet? Yeah, I'm hearing. I was applying for a fully funded scholarship, and is there anything they want for? Hello, Yusra. can you repeat your question, please? Okay, I was applying for a fully funded scholarship. Yes. Okay, they give me a monthly stipend money. How much is it? How much is the scholarship? I think the question is, but okay, let me just rephrase. Yeah, fully funded monthly stipend. How much is the monthly stipend? I don't get the question. Iskandar, can you tell me? Yeah, let me just Yeah, so the sorry. question is, well to answer the question first, it depends, but like specifically for you, Yusra, I think her question is how much do you get like on a monthly basis from the scholarship you Okay, obtain? it depends. Yeah, it depends on supervisors, but me personally, I get like around $2,000 Canadian dollars, and Per month? most of it 2,000. Yeah. Yes, per month. Yeah. Okay. Monthly, but it's like most of it goes for the rent, and most of part is goes for the tuition. You know, it's not really good, but you can survive. If it's fully funded, you can survive. Yeah. Okay. So I didn't need a part-time job to survive, right? Like personal, I didn't like to do job or part-time job. I need to focus on my like research and courses. So yeah, I don't work. I just receive the funding, and I think it's enough to having a simple life, not like fancy or luxurious things. And yeah. Thank you of course so much, you should Isra. manage. You're welcome. But of course you should manage. You should manage your finance. Yeah. Of course, it's a must. Thank you so much. You're welcome. Again, thank you very much, Yusra, for being here. Anytime. I'll let you go now. Okay, bye. Bye. Assalamu alaikum. Ramadan, are you there? Ramadan እንኳን ኢትዮጵያዊ ነው በእንግሊዝኛ ማውራት የሚያስፈልግ አይመስለኝም። ረመዳን አለ አለው። ሰላም ነው? እንዴት ነው? አልሐምዱሊላህ። እንዴት ነው? አለው አልሐምዱሊላህ። ያለሁበት ቦታ ጸጥታ ያለ ቦታ ነው። ይሰማል ድምጽ፣ ችግር የለውም። በቃሽ። ረመዳንን ለማስታወቅ ያህል ረመዳን አሁን የሚገኘው ቱርክ ነው። አይ ቲንክ 2 ዓመት ሆኖታል ወደ ቱርክ ስኮላርሺፕ አግኝቶ ከሄደ። ከረንትሊ ኮምፒውተር ኢንጂነሪንግ እየተማረ ነው የሚገኘው። የዩኒቨርሲቲ ስም ሀጄቴፔ ይባላል። አንካራ ያለ ዩኒቨርሲቲ ነው። እሱም ታሪኩን ሊያጋራን ዛሬ እዚህ ለመገኘት ፈቅዷል። በተመቸ ሰዓት ረመዳን መቀጠል ትችላለህ። እሺ፣ ድምጽ ይሰማል? ትንሽ ሙቀት ምናምን ይዞኛል። ተማምደር። ሰላም አለይኩም ሁላችሁ፣ እንዴት ናችሁ? ሰላም ናችሁ? ኢንሻአላህ። ያለሁት ያው እሱን ላስተዋወቁ አሁን አንካራ ነው ያለሁት፣ ቱርክ ነው ያለሁት። 2 ዓመት ሆኖኛል ወደዚህ ከመጣሁ። ይህን ስኮላርሺፕ ኦልሞስት ከ4 ዓመት በፊት ነበረ የሰማሁት።
እዚህ ቱርክ ውስጥ የሚማሩ ተማሪዎች ማቃቸው ነበሩ የተለያዩ ከተሞች ላይ ቱርክ ቡርስ ካላችሁ አላውቅም የቱርክ ገቨርንመንት የሚያዘጋጀው በየአመቱ የሚዘጋጅ ፉል ስኮላርሺፕ አለ በዛ ስኮላርሺፕ አማካኝነት ነው በዛ ጊዜ የነበረ ቱርክ ስኮላርሺፕ እና ጆይንት ስኮላርሺፕ ያዘጋጁት ፕሮግራም ነበረ በሱ ድል በመጠቀም ነው የመጣው መጀመሪያ አፕላይ ሳደርግ ይሄ ስኮላርሺፕ ሞስትሊ የሚከፈተው ጃንዋሪ 15 ጀምሮ ፌብሩዋሪ 15 አሁን የሚመጣው አመት ላይ የሚከፈታል ኢንፎርሜሽን ለልኪ አንተ ሼር የምታደርጋቸው ስለሆነ ሼር አደርጋለሁ የስኮላርሺፑን እንትን ልክልሃለሁ ሊንክ ላይ አስቀምጣለሁ ዌብሳይቱን ቼክ ለማድረግ የሚፈልግ ሰው ካለ ኮሜንት ላይ ትችዋለህ እና ይሄን ስኮላርሺፕ አፕላይ ከማድረግ በፊት ያው ዩኤስ ምናምን ሞክር ነበረ አንደኛ የምፈልገው ነገር የነበረው ያው ፉል ስኮላርሺፕ ነው አፎርድ ማድረግ ስለማልችል ብዙ ጊዜ ዩኤስ ካናዳ ያሉት እንዲሁም የተለያዩ ዩሮፕ ሀገሮች ለአንደር ግራጁዌቶች አፎርድ የምታደርገው የስኮላርሺፕ አይነት አይኖራቸውም እና ፉል ፈንድድ የነበረ ስኮላርሺፕ ነበር የፈለኩት ይሄንንም ላገኝ የቻልኩት ቱርክ ውስጥ ነበረ በዛ ምክንያት ነበር ወደዚህ የመጣሁት ሌላ ስኮላርሺፕ ኦፈር ያገኘሁት አሜሪካ ውስጥ ያለ ነበር ጃክሰንቪል ዩኒቨርሲቲ የሚባል አለ ፍሎሪዳ ነበረ ግን ሀፍ ስኮላርሺፕ ነበር ከቨር የሚያደርገው በዛ ምክንያት ልቀበለው አልቻልኩም ስለ ኮሌጅ ቦርድ አንተ አይ ቲንክ ኤክስፕሌን አድርጋል ቅድምም እንዲሁም የካናዳዎቹ ምናምን ኤክስፕሌን እያደረክ ነበር እኔም ኮሌጅ ቦርድን ነበር የተጠቀምኩት ነገር ግን ፉል ሜሪት ስኮላርሺፕ ነበር ግን ሀፍ ነበር ከቨር የሚያደርገው በሱ ምክንያት እሱን ኦፈር አልተቀበልኩም ነበር ኢምፓክት ኦፍ ስኮላርሺፕ ወደ ሁለተኛው ስናልፍ ኢምፓክቱ ኢትዮጵያ ላይ ከሆነን ብዙዎቻችን አላቅም እዚህ ያለው የሚከታተሉት ልጆች ብዙዎቹን አላቅም አንዳንድ ሰዎች የጀመርልን ሊሆን እንችላለን አንደር ግራጁዌት ሜቢ ፈርስት ይር ኦር ሰከንድ ይር ላይ ሆነን ስኮላርሺፕ እየሞከርልን እንችላለን ወይ ደግሞ ለግራጁዌት እየሞከርን እንችላለን አላቅም እኔ ስኮላርሺፑን አፕላይ በማድረግበት ሰዓት ፈርስት ይር ተማሪ ነበርኩ የአዲስ አበባ ሳይንስ እና ቴክኖሎጂ ዩኒቨርሲቲ ስለዚህ አፕላይ በምናደርግበት ሰዓት እንደዚህ አይነት ነገሮችን እንትን ማለት ማመዛዘን አለብን ማለት ፈርስት ይር ሆነን ከሆነ ሞር እሱን ትቶ መምጣት ምናምን ቀላል ሊሆን ይችላል አይ ዶንት ኖ ሰርድ ይር ምንሆን ከሆነ ደግሞ ወይ ትምህርቱን ጨርሶ ግራጁዌት ላይ አፕላይ ማድረግም ሞር ሰጀስት አደርጋለሁ እሱ ላይ ፎከስ ብናደርግ የሚፈጥረው ኦፖርቹኒቲ ሞስት ፕሮባብሊ የምናገኘው እንትን ነው ኮኔክሽን ነው የትኛውም ስኮላርሺፕ ቢሆን አሜሪካም ቢሆን እንዲሁም ካናዳ የተለያዩ ሀገሮችም ቢሆን የምናገኘው ኮኔክሽን የተለያዩ ኦፖርቹኒቲዎችን ይከፍትልናል ስፔሻሊ ኤክስትራ ካሪኩላር አክቲቪቲ የምንላቸውን የኢንተርንሺፕ ኦፖርቹኒቲዎች የተለያዩ ፕሮግራሞች ከእንደሱ አንጻር እንዲሁም ደግሞ ራሱ ስኮላርሺፑ የሚሰጠን ስቲፔንድ የመሳሰሉት ሞሮ ኤክስፕሎር ለማድረግ ያለንበትም ትምህርት ቤቶች የራሳቸው ፕሮግራሞች ይኖራቸዋል የተለያዩ ፕሮግራሞች ከትምህርቱ ከዋናው ትምህርት ውጭ እነዚህ ብዙ ኦፖርቹኒቲዎችን ይከፍትልናል ወደ ሌላ ሀገርም ለመማር ቱርክ መጥቶ ከዛ በኋላ ወደ ሌላ ሀገር ለመማር እቅድ ያለውም ሰው ካለ ማለት ነው እነዚህ የስኮላርሺፑ አንዱ ኦፖርቹኒቲያቸው ናቸው ብዬ መጥቀስ እችላለሁ ሶስተኛው አካዳሚክ እና ኬሪየር አቺቭመንት ስኮላርሺፕ ለማግኘት ከሆነ ይሄ ኩዌሽኑ ሞር አንደርስታንድ አላደረኩትም ለስኮላርሺፑ ከሆነ ያው ለሁሉም ስኮላርሺፕ እንትን ለማድረግ ስኮላርሺፑን ለማግኘት አካዳሚካሊ እንትን መሆን አለብን ኳሊፋይድ መሆን አለብን ስፔሻሊ ለአንደርግራጁዌት የምናደርግ ከሆነ በጣም አስፈላጊ ነው ከዛ በተጨማሪም ደግሞ ኤክስትራ ካሪኩለር አክቲቪቲዎች በጣም አስፈላጊ ናቸው ሃይ ስኩል ከሆነ ያለ ነው ሃይ ስኩል ብዙ ከትምህርት ውጭ ብዙ እንትኖችን መሳተፍ አለብን ብዬ አስባለሁ የተጠቀምኳቸው ስትራቴጂዎች ሞስትሊ ግሬድ አሪፍ ነበር ሃይ ስኩል እሱ the first thing መምጣት ያለበት ሁሌም ግሬድ ነው መሆን ያለበት ግሬዳችንን ሁሌም ጥሩ መጠበቅ አለብን ከዛን ሰከንደሊ ደግሞ የሆነ ከትምህርት ቤታችን ውጪ ኮሚኒቲያል አክቲቪቲዎች የሆነ ነገር የምንሰጥበት ኮሚኒቲ ውስጥ ሊሆን ይችላል የትምህርት ቤት ክለቦች ላይ ሊሆን ይችላል ኢንተረስትድ በሆነበት ሊሆን ይችላል ደግሞ ኤንጂኦዎችም ሊሆን ይችላል እነዚህ ላይ በደንብ ብንሳተፍ እነዚህም ደግሞ ብንጽፍ ብንይዝ ምን እየተሳተፍን እንደሆነ እነዚህ ነገሮች ብዙ ጊዜ ኢትዮጵያ ላይ ብዙ ክለቦች ልንሳተፍ እንችላለን ግን ስፔሲፊካሊ ምን እንዳደረግን ምናምን አይታወቅም እነዚህ ነገር ሪከርድ ቢኖርም በጣም አሪፍ ነው ብዬ አስባለሁ ከዛ ቀጥሎ ደግሞ ኦልሞስት ሁሉም ስኩል ፐርሰናል ስቴትመንት ይኖረዋል ኤሴ ይኖረዋል አሜሪካ ላይ ከሆነ እነዚህን ኤሴዎችን
ሞስት ፎከስ አድርገን መጻፍ አለብን። ኖርማሊ ኤስኤስ ሲጻፍ ያደረግናቸውን ግሬዶች ብቻ መጻፍ ብቻ ሳይሆን ከዛ በተጨማሪ ደግሞ ምንድነው ያደረግነው ነገር ኢምፓክት ከሆነ ያለፍንባቸው ችግሮች ካሉ እንዴት አሁን ያለንበትን ቦታ ወይም ደግሞ ወደፊት ደግሞ ማድረግ የምንችለውን ነገር እንዴት እንዳሻሻሉ ብቻ የሆነ የለውጥ ስቶሪ እዛ ላይ መኖር አለበት። ተመሳሳይ የሆነ ነገር የጻፍናቸውን ነገር ግሬድ ምናምን እንደዚህ ጎበዝ ተማሪ ነኝ ምናምን ብሎ መናገሩ ብቻ ጥቅም ይኖረዋል ብዬ አላስብም። ኦልሬዲ ግሬዱ ምናምን ሜንሽን ስለሚደረግ ማለት ነው። ፋይናንሻል ማኔጅመንት ይሄ በሞስት ኢምፖርታንት ነው ብዬ አስባለሁ። ምክንያቱም ኦልሞስት ሁሎቻችንም ብዙ ስኮላርሺፖችን ስፔሻሊ ፉል ካልሆነ አፎርድ የማድረግ ስፔሲፊካሊ ፎር ሚ አፎርድ የማድረግ አቅም ስላልነበረ ነው እና እነዚህን ነገሮች አፕላይ ስናደርግ በሱ መሰረት አፕላይ ማድረግ አለብን ብዬ አስባለሁ። አፎርድ ማድረግ እንችላለን ወይ ከስራ ጋር ነው ማኔጅ የምናደርገው እነዚህ የመሳሰሉትን ኮንሲደሬሽን ውስጥ አስገብተን እነዚህ ነገሮች አይተን አፕላይ ማድረግ ያለብን ብዬ አስባለሁ። ፎር ሚ አሁን የምወስደው ስኮላርሺፕ ሁሉንም ነገር ከቨር ያደርጋል። መንዝሊ ስቲፔንድ አለኝ፣ ሄልዝ ኢንሹራንስ ይሰጠኛል፣ ስኩል ኦልሬዲ ቲዩሽን የተከፈለ ነው፣ ምንም ማውጣው ነገር የለም። ስለዚህ ሞስትሊ ፎከስ ማድረገው ትምህርቴ ላይ ነው። ከትምህርት በተጨማሪ ሌላ ነገሮችንም መስራት እችላለሁ፣ ግን ያኛው የመስራቱ ግዴታ አይኖርብኝም ማለት ነው። እንዲሁም ከፋሚሊ ደግሞ ምንም አይነት የገንዘብ እንትን ጥያቄ አይኖርብኝም። ስለዚህ እንደዚህ አይነት ስኮላርሺፖችን የምንፈልግ ሰዎች ይህንን ቱኬ ስኮላርሺፕ እንደ አንድ አማራጭ መውሰድ እንችላለን ማለት ነው። ብዙዎቹ የዩሮፕ ሀገሮች ምናምን እነዚያን ነገሮችን ስፔሻሊ አንደር ግራጁዌት ላይ አፎርድ ማድረግ በጣም ይከብዳል ብዬ አስባለሁ። ኮሚኒቲ ኢንጌጅመንት ይሄ በጣም አስፈላጊ ነው። ስፔሻሊ ስኮላርሺፕ ላይ ደግሞ ማሳየት ካለብን ነገሮች አንዱ ኮሚኒቲ ኢንጌጅመንት ነው። እኔ ሞስት ስፔሲፊካሊ አስተምር ነበር ልጆችን ያለሁበት እንትን ሱፐር ማርኬት ይሰራ ነበር ኢትዮጵያ እያለሁ። ከዛ የሚመጡ ልጆች ብዙ ማገኛቸው ነበሩ እና በትምህርት ምናምን ብዙ የሚጠይቁ ልጆች ነበሩ። ለእነሱ ትምህርት እሰጥ ነበረ ባለኝ በትርፍ ጊዜ ማለት ነው። እንደ ቡክ ክለብ ነገር ነበረኝ። ከዛ የተነሳ ወደ ዩኤስ አፕላይ ሳረግ የተጠቀምኩት ኤሴይ ላይም እንደ ስቶሪ እሱን ነው። ወደዚህ አፕላይ ሳረግ ደግሞ እንደ አንድ መነሻ ሀሳብ ነበረ። ፐርሰናል ስቴትመንት ላይ የኮሚኒቲ ኢንጌጅመንታችንን አውጥተን ማሳየት አለብን። ከግሬዳችን በተጨማሪ ግሬዳችን ኦልሬዲ ስለሚያዩት እዚህ ላይ ነገር ፎከስ ብናደርግ በጣም አስፈላጊ ነው ብዬ አስባለሁ። ባላንሲንግ ኤጁኬሽን እና አዘር ኮሚትመንትስ ስፔሻሊ ከመጣችሁ በኋላ ይሄኛው ሞስት እንትን ሊሆን ይችላል። ብዙ ክለቦች ላይ ልትሳተፉ ትችላላችሁ። እንዲሁም ስራም ሊኖራችሁ ይችላል። ፉል ግራንት ማታገኙ ከሆነ ፉል ስኮላርሺፕ ካልሆነ ስራ ማኔጅ ማድረግ አለባችሁ ከትምህርት ጋር። ይሄ እንዴት ነው ማኔጅ ማድረግ የምንችለው? ፕሮግራም መሆን ነው። ታይም ማኔጅመንታችንን ፕላን ኖሮን በዛ የምንንቀሳቀስ ከሆነ ሞስትሊ ዊክሊ የሆነ ፕላን ይኖራል፣ በዛ እንሄዳለን ብዬ አስባለሁ። እነዚህ ነገሮች በደንብ መታሰብ አለባቸው ብዬ አስባለሁ። ለእኔ ያው እንደነገርኳችሁ ስኮላርሺፕ ፉል ስለነበረ ብዙም ስራ አልነበረኝ። ሞስት ፕሮባብሊ ፎከስ ማድረገው ትምህርቴ ላይ ነው እና ኤክስትራ ካሪኩላር አክቲቪቲዎች እንደዚህ አይነት የተማሪ አሶሲዬሽኖች ላይ ምናምን ብዙ ጊዜ ታይሜን ስፔንድ ማድረገው ማለት ነው። ሎንግ ተርም ጎል ኤንድ ኮንትሪቢዩሽን። ሎንግ ተርም ጎል እንዳንተን እንደራሴ ሞር መስራት ፈልገው ኮምፒውተር ኢንጂነሪንግ ተማሪ ስለሆንኩ ወደ ስራው ነው መግባት ፈልገው ልክ እንደተመረኩኝ ሞስት ፕሮባብሊ በተመረኩበት ያኔ አሁን ባለሁበት እንትን ስራ አግኝቼ ዩሮፕ ወይ ዩኤስኤ ላይ ያው ወደዛ ሄጄ መስራት ነው የምፈልገው። በኢንተርንሺፕም ሆኖ በኢንተርንሺፕ ሄጄ ወደ ፉል ለመቀየር ነው ሀሳቤ። እሱ ካልሆነ ማስተርስ ሞር አካዳሚካሊ ፎከስ የማድረግ እቅድ የለኝም አክቹዋሊ። እንደ ሰከንድ አማራጭ እሱን አስባለሁ። ሞር ይሄ ነው እንትን ፕላኔ፣ የሎንግ ተርም ፕላኔ። ቻሌንጅ እና አድቨርሲቲ ሞስት ፕሮባብሊ አፕላይ ስታደርጉ ኢቴክስ ታይም። ከሱ አንጻር ከሆነ ኢቴክስ ታይም በጣም ጊዜ ይፈልጋል። ስፔሻሊ ዩኤስ አፕላይ የምታደርጉ ከሆነ መጠበቅን ይፈልጋል፣ ፈተናዎችን መፈተን ይፈልጋል። ስፔሻሊ ኢንተርናሽናል ፈተናዎች እንዲሁም ደግሞ ኤሴዎችን መጻፍ ምናምን ብዙ ታይም ይወስዳል። እነዚህ አይነት ነገሮች በጣም ኮሚትመንት ይፈልጋሉ። ከዛ ጋርም ትምህርታችሁ ምናምን ስላለ ግሬዳችሁን አዘ ሴም ታይም ደግሞ እየጠበቃችሁ መሄድ ይኖርባችኋል ተማሪ ከሆናችሁ በዚህ ሰዓት። እነዚህ እንትን ናቸው፣ አድቨርሲቲ ናቸው። እንደ ስቶሪ ደግሞ አድቨርሲቲ ከሆነ እንደኔ ይሄን ያህል አድቨርሲቲ የሚባል ነገር አላጋጠመኝም። ሞር እየሰራው መማሪ ምናምን ልክ እንደ ቻሌንጅ ሊቆጠር ይችላል፣ ግን በራሱ የሚከፍተው ነገር
አለ ብዬ አስባለሁ። ኦፖርቹኒቲ የሚሰጠው ነገር ያው አድቨርሲቲያችሁን ደግሞ እንደ እንትን መጠቀም ትችላላችሁ። የለወጣችሁ ነገርን ጥሩ እንዲሆን ያደረጋችሁ ነገርን አድቨርሲቲ አንድ መገለጽ ነው። የአድቨርሲቲ ኖሮም እዚህ ደረጃ መብቃታችሁ የምታሳዩበት መንገድ ሊሆን ይችላል። ፐርሰናል ስቴትመንቶች ላይ እነዚህ ላይ ነገር ፎከስ ብታደርጉ አሪፍ ነው ብዬ አስባለሁ። the role of mentorship and support, this is the most important, especially connection መኖር አፕላይ የምታደርጉበት ዩኒቨርሲቲ የሚሆን ከተማ የሚሆን ሀገር አፕላይ የምታደርጉበት ስኮላርሺፕ ሜንቶርሺፕ ካላችሁ most of the part ግልጽ ያደርጋል ብዬ አስባለሁ። ምክንያቱም ሜንቶርሺፕ ካለ ምን እንደሚያስፈልግ ምን አሰስ እንደሚያደርጉ ስኮላርሺፕ ሪክሩት የሚያደርጉ ሰዎች ዩኤስም አፕላይ ስታደርጉ እነዚህ በጣም ሞስት ኢምፖርታንት ናቸው። ኮኔክሽናችሁ ለማስፋት መሞከር ሊንክዲን ላይ የሚሆን ምን እንደምትጠቀሙ አላውቅም። እንደዚህ አይነት ፕሮግራሞች ላይ በመሳተፍ የምታገኟቸውን ሰዎች ኮኔክት እያደረጋችሁ አፕላይ የምታደርጉበት እንትን ላይ የሚያስፈልገውን ነገር መጠየቅ። እኛ አፕላይ ስናደርግ የዩኤሱን ኦልሬዲ አክሰፕትድ የሆኑ ተማሪዎች ነበሩ። ከአሜሪካን ኤምባሲ የሆነ ፕሮግራም ነበር ኤጁኬሽን ስኮላርስ የሚባል፣ በዛ ነው ብዙ ኮኔክሽን የነበረኝ። ኤሴ አጻጻፍ ላይ ኮርስ ወስጄ ነበረ። እንዲሁም ፈተና ላይ ምናምን ብዙ ማውቃቸው ልጆች ነበሩ። በዚህም ስኮላርሺፕ ማቆም ምናምን ሰው ስለነበር ሞስት ፕሮባብሊ ምን እንደሚፈለግ አይዲያው ነበረኝ እና እንደዚህ አይነት ነገሮችን ፎከስ ብናደርግ ሜንቶርሺፕ በጣም አሪፍ እንደሆነ ሜንቶር የሚያደርገን ሰው ካለ it is really good, especially እንደዚህ ስኮላርሺፖችን ሞር ስፔሲፊካሊ ምን ፎከስ እንደሚያደርጉ ሪክሩት የሚያደርጉ ሰዎች ስኮላርሺፑ ምን እንደሚፈልግ እነዚህን ግልጽ ያደርግልናል ብዬ አስባለሁ። ያለኝ ሀሳብ የነበር። አመሰግናለሁ። ጥያቄ ካላችሁ ቴንኪ በጣም ረመዳን። በእርግጠኝነት ጥያቄ ይኖራል ከሰዎቹ። ስፔሲፊክሊ ደግሞ ከቱርክ ጋር የተገናኘ ነገር በደንብ ኢንፎርሜሽን ስላለ ስፔሲፊክሊ ከዛ ጋር የሚሄድ ጥያቄ ይኖራል ብዬ አስባለሁ። እሺ ሀናን ጥያቄ አለሽ? السلام عليكم ورحمة الله وبركاته. وعليكم السلام ورحمة الله وبركاته. እሺ እኔ ልጠይቅ የፈለኩት ምንድን ነው አሁን እኔ ግሬድ 12 ተማሪ ነኝ እና ለ12ኛ ክፍሎች ማለት ሞር ፎከስ ልናችሁ እየተናገራችሁ ያላችሁት ለፈርስት ይር ወይንም ማስተርስ ተማሪዎች ምናምን ነው እና ለግሬድ 12 ተማሪዎች አሁን ላይ ለምሳሌ 12ኛ ክፍል ላይ ምንድን ነው ሊጠበቅብኝ የሚችለው? እሱ እንደ ጥያቄ ማንሳት ፈልጋለሁ። ሲቀጥል ደግሞ በቃ ይሄንን ነው ማለት የምፈልገው። እሺ ቴንክ ዩ። ሌላ ጥያቄ አለ ወይስ አንድ ባንድ መልስ? ሌላም ጥያቄ አለ ግን አንድ ባንድ መልስና እንቀጥላለን። ተማም በቃ እንደዛ ነው። እሺ ስፔሲፊካሊ ያንቺ እንደውም ሞር ሲዩተብል ነው። ያው እኔ ፈርስት ይር እየነበርኩ አፕላይ ስላደረኩኝ ነው እንጂ ይሄ እንትን ለ12ኛ ክፍል ተማሪዎች ነው። የኔ ስቶሪ ሞር እንትን የሚያደርገው ሲዩት የሚያደርገው 12ኛ ክፍል ተማሪ ከሆንሽ ያው አሁን የሚጠበቅብሽ ነገር ሞር ግሬድሽ ኦልሬዲ ሁሉም ግሬድ የተሟላ ነው ብዬ አስባለሁ። ከዚህ በኋላ ግሬድሽ ላይ መስራት ያለቀውም በደንብ መጨረስ ነው። ስቴትመንት ፐርሰናል ስቴትመንት እሱ ላይ ሞር ፕሪፔር ማድረግ ነው። እንዲሁም የተሳተፍሻቸው ክለቦች ካሉ እነሱን ሞር መለየት። ብዙ ጊዜ ኢትዮጵያ ላይ የተለያዩ ክለቦች እንሳተፋለን ግን እንትን የለንም፣ ኢንፎርሜሽን የለንም እዛ ክለብ ላይ ምን እንዳደረግን ተሳትፏችን ምን እንደነበረ እነዚህ ነገሮች መሰብሰብ፣ እንዲሁም ትራንስክሪፕቶቻችን ምናምን ለስኮላርሺፕ ጊዜ ማዘጋጀት ነው። ስኮላርሺፕ አይ ዶንት ኖ የአሜሪካው ሞስት ፕሮባብሊ ተፈታው ኖቬምበር ላይ አይ ቲንክ ራይት፣ ከኖቬምበር ወደዛ ጀምሮ ወደ ዲሴምበር ምናምን መሰለኝ። የቱርኩ ደግሞ የሚከፈተው ጃንዋሪ ፌብሩዋሪ አካባቢ ነው። አይ ቲንክ ረመዳን ተቋረጠ መሰለኝ። የመማርና በትክክል ኦኬ ልለፍ ወይስ አንድ ጥያቄ አለ? ኦኬ ልቀጥል። እሷን ሄሎ ረመዳን ከኛ ጋር ነው ወይስ? ከእናንተ ጋር ነኝ። ያልኩት ሌላ ጥያቄ አንድ ጥያቄ አለ። ሌላ ዙሌካ ቀጥይ። ልጨርስና እኔ እሷን አልጨረስክም? ሰዎች እና ፈተናዎችን መፈተን የምንፈልግ ከሆነ
ቶፍል ከሆነ ወይ ኤስኤቲ ከሆነ ቻንሳችንን ስለሚጨምሩት አሁን የቱርኪ ስኮላርሺፕ ላይ አክቹአሊ ሁለቱም እንትን አይፈለግም ማለት ሪኳየርመንት አይደለም ግን እሱ ካለን ኤስኤቲ ካለን እና ግሬዳችን ጥሩ ከሆነ ፕሮባቢሊቲያችንን በጣም ይጨምረዋል ቶፍልም ካለን እንደዛው እንዲሁም ደግሞ ቱርክ ላይ ስትመደቡ ሁለት አይነት አመዳደብ ነው ያለው አንደኛው በቱርክኛ ሁለተኛ ደግሞ በእንግሊዘኛ የትምህርቱ ማለት ነው አንድ አመት የቱርክኛ ኮርስ ይሰጣል አክቹአሊ ግን በእንግሊዘኛ መማር የሚፈልግ ሰው ወይ ኤስኤቲ ወይ ቶፍል ሊኖር ይገባል ሞስት ፕሮባብሊ ቶፍል ቢኖረው በጣም አሪፍ ነው እሱ የእንግሊዘኛ እንትን ማረጋገጫ ስለሆነ ማለት ነው ስለዚህ እነዚህን ፈተናዎችም ቀድሞ መፈተን ስፔሻሊ አሁን ላይ ኦክቶበር ላይ ነው ብዙ ጊዜ የሚፈተኑት አሁን ላይ ከተፈተነን እነዚህ ነገሮች አዘጋጅተን ለእንትኑ መዘጋጀት እንችላለን ብዬ አስባለሁ ለ12ኛ ክፍል ተማሪዎች ሞስትሊ ሁለተኛው ጥያቄ የተጻፈው ነው ወይስ እዚህ ላይ ጋር ጥያቄሽ ጠይቂ السلام عليكم ورحمة الله وعليكم السلام ورحمة الله وبركاته السلام عليكم ይሰማኛል ሰላም ይሰማል የኔ ድምጽ አይሰማም ወይስ ይሰማል አይ የእሷ ድምጽ ነው አይሰማም ይሰማል ይሰማል አሁን ይሰማል ቀጥል አሁን ዘንድሮ ፍሬሽማን ተማሪ ነበርኩኝና ስኮላርሺፕ አፕላይ ማድረግ ፈልጌያለሁ ግን ቶፍል እና አይኤልቲኤስ ምናምን ኤግዛም አልወሰድኩኝም እና እነሱን ደግሞ ለመውሰድ ደግሞ ይሰማል አይሰማም እኔ ይሰማል I think connection problem ሊሆን ይችላል ቻት ቦክስ ላይ መጻፍ ይቻላል ወይ ይዘገየ ነው የሚደርሳት መሰለኝ most probably ቻቱ ላይ ያለው ጥያቄ ይታያል ረመዳን እሺ ቆይ እሱ ላይ ሁለተኛው ነስራዲን የጻፈው ነው ቱርኪ ላንጉዌጅ ፕሮፊሸንሲ ኤግዛሞች አይጠይቁም ቱርኪ ላንጉዌጅ ፕሮፊሸንሲ እንትኖች አይጠይቁም ያው ግን እንደዚህ ከሆነ የምንማረው ሞስትሊ በቱርክኛ ነው ማለት ነው የእንግሊዘኛው መርጠን መሞከር እንችላለን ግን ሞስትሊ የሚመድቡት ፕሮፊሸንሲ ላላቀረቡ ልጆች የቱርክኛ ዲፓርትመንቶችን ነው ስለዚህ መፈተናችን ቶፍል ወይ ደግሞ ሌላ አይሌትስ መፈተናችን የሚጠቅመው ለኛ ነው የእንግሊዘኛ ዲፓርትመንት የማግኘት ቻንሳችንን ይጨምራሉ እኔ የማረው በእንግሊዘኛ ነው ቶፍል አቅርቤ ስለነበረ አንዳንድ ልጆች በቱርክኛ ሳያቀርቡ የሚያገኙ ልጆች አሉ ግን እሱ በጣም ትንሽ ነው እሱ ቻንስ ስለዚህ ብንፈተን አሪፍ ነው በእንግሊዘኛ የመማር እቅድ ካለን በቱርክኛ መማሩ አክቹአሊ በጣም መጥፎ አይደለም አንድ አመት የቱርክኛ ኮርስ ይሰጣሉ ሞስት ልጆች በቱርክኛ የሚማሩ ልጆች አሉ እሱ እንደ ቾይስ መያዝ እንችላለን ሄሎ እሺ ይሰማል ጁሌካ እሺ ረምላ አንድ ጥያቄ አላት ከዛ በኋላ ወደ ቀሮ ፕሬዘንቴሽን እንሄድና ረመዳን ከቻለ መጨረሻ ላይ ጥያቄዎችን ይመልስልናል ረምላ ቀጥይ ጥያቄሽ እሺ ሰላም it could be a bit out of scope እንትን ለመጠየቅ ነበር እኔ አሁን በማስተርስ ሌቭል በባዮሜድ ላይ አፕላይ ለማድረግ ስፔሲፊካሊ በማስተርስ ሌቭል ባዮሜድ ላይ ሊሰጡ የሚችሉ ኢንዱስትሪ አይነት ነገሮች አሁን እኔ ገና አፕላይ ለማድረግ እያሰብኩኝ ነውና የተሻለ አንደርስታንድ ለማድረግ ይጠቅማሉ ልትላቸው የምትችላቸው ሪሶርሶች እና አንተ አሁን ማስተርስ ኦልሬዲ በሱ ስለጀመር I should have known this better ባውቀው የተሻለ ይሆናል ልትላቸው የምትችላቸውን ፖይንቶች ነው የተሻለ አንደርስታንድ እናደርግባቸው የምንችላቸው ሪሶርሶች ካሉ ሼር ብታደርገን so I think ጥያቄው ወደ እኔ ዳይሬክት ያደረገው ከቱርክ ጋር የተያያዘ ጥያቄ ከሌለ ረምላ ጥያቄሽን መጨረሻ ላይ ልመልስልሽ ካላስቸገርኩኝ ስፔሲፊክሊ አሁን ከቱርክ ጋር የተገናኘ ጥያቄ ካለ ረመዳንን እንድንሸኘው ማለት ነው ምንም ጥያቄ አይታይ ማርያምሽ السلام عليكم ورحمة الله وبركاته አለይኩም ሰላም ወአለይኩም ሰላም ወራህመቱላሂ ወበረካቱ ከቱርክ ጋር በተያያዘው እንትን ማስተርስ መማር ለምንፈልግ ተማሪዎችስ እነዚህ የእንግሊሽ ፕሮፊሸንሲ ፈተናዎች ያስፈልጉናል ለማስተርስ ተማሪ ለሁሉም ተማሪ ለፒኤችዲም የእንግሊሽ ፕሮፊሸንሲ ሪኳየርመንት አይደለም ሪኳየርመንትነቱ በእንግሊዘኛ መስራት ለምንፈልግ አክቹአሊ ለማስተርስ እና ለፒኤችዲ ሞር ሪላክስድ ነው ይሄ ነገር ማለት ሞሱ በእንግሊዘኛ ነው የሚሰሩት ግን ሲጻፍ በቱርክኛ ነው ተብሎ ሊጻፍ ይችላል ስለዚህ በእንግሊዘኛ መስራት የምንፈልግ ከሆነ
ያ ቢኖረን ጥሩ ነው። በቱርክኛ መስራት እንደ ቾይስ የምንወስድ ከሆነ ደግሞ አያስፈልግም ብዬ ነው ማስበው። ሌላ ሞር እንትን ማድረግ ከፈለጋችሁ አፕላይ ስታደርጉ የሚያስፈልጋችሁ ነገር ዩቲዩብ ቻናል ከታች እንትን አደርግላችኋለሁ፣ ሼር አደርጋለሁ ቻት ቦክስ ውስጥ። እዛ ላይ ሞር ፕሮሰሱ ምናምን ይገልጻል። ማየት የሚፈልግ ሰው ቼክ ማድረግ የሚፈልግ ሰው እሱ ላይ ቼክ ማድረግ ይችላል። ሞር ጥያቄዎች ያልተመለሱ ካሉ ረመዳን በጣም አመሰግናለሁ። በተለይ ስፔሲፊክሊ ከቱርክ ጋር በተያዘ ነገር ከኔ ይበልጥ አንተ ብታወራ ይሻላል ብዬ ነው የጋበዝኩ። በደንብ አይ ቲንክ በደንብ ጥሩ ኢንፎርሜሽን ሰጥተናል። በጣም አመሰግናለሁ። ሹክራን። እኔም በጣም አመሰግናለሁ። መልካም ጊዜ። ጉድ ላክ ኤቭሪዋን። ቴንክ ዩ። ሰላም አለይኩም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። አንድ የተወሰኑ 3 ስላይዶች አሉ። እኔ መውጣት እችላለሁ ከዚህ በኋላ ወይስ እንደፈለክ? ያው መቆየት ትችላለህ ደስ ካለ። እሺ ቢዚ ከሆንክም መሄድ ትችላለህ። በቃ ቴንክ ዩ። እሺ አንድ 3 ስላይድ ይቀረናል። እሱን ጨርሰን ከዛ ወደ ጥያቄና መልስ እንገባለን ማለት ነው። አሁንም ስክሪን ይታያችኋል? ኦኬ አሁን ስፔሲፊክሊ የምታዩት ስክሪን አሁን ከረንትሊ ስኮላርሽፕ እየሰጡ ያሉ ዩኒቨርሲቲዎች ናቸው። ሁሉንም ለማየት ጊዜ አይኖረንም። ስፔሲፊክሊ አንድ ከካናዳ፣ አንድ የቱርክና አንድ የጀርመኑ እናያለን። ስፔሲፊክሊ ለኢትዮጵያን ተማሪዎችም ስለሚሆን ማለት ነው። የቱርኩን በደምብ እሱም ሊንኩን አስቀምጧል። አሁንም እንደምታዩት መስመር ያለባቸው ነገሮች በሙሉ ሊንክ አላቸው። በኋላ ላይ ስላይዱን ስታገኙ ክሊክ ስታደርጉት ወደ ሊንኩ ይልካቸዋል ማለት ነው። አንድ ከካናዳ፣ አንድ የቱርክና አንድ የጀርመን ይሄ የቱርኩ ነው። የቱርኩ ስኮላርሽፕ ነው። ቅድም ረመዳን እንዳለው የሚከፈተው አሁን ጃንዋሪ 10 ነው። ከትንሽ ወራት በኋላ ነው። ቅድም እሱ ያነሳው ኢንፎርሜሽን በማዘጋጀት ከትንሽ ጊዜ በኋላ አፕላይ ማድረግ የምትችልበት ነው። ሀው ቱ አፕላይ የሚል ሴክሽን አለው። ሀው ቱ አፕላይ የሚል ሴክሽን አለው። ስፔሲፊክሊ አፕሊኬሽን እንዴት መሙላት እንዳለባችሁ እነሱ የሚያዘጋጁት ኢንፎርሜሽን አለ። በዶክመንት በፒዲኤፍ ደረጃ ነው መሰለኝ። ያው ሪኳየርድ ዶክመንቶች ምን እንደሚያስፈልጉ አለ። እሱን አንብቦ ከዛ በኋላ አፕላይ ማድረግ ነው ማለት ነው። ስኮላርሺፕ አይ ቲንክ በ15 ቀን ውስጥ ነው በአንድ የሚዘጋው አይደለም። ኦኬ ወደ 30 ቀን ከጃንዋሪ 10 እስከ ፌብሩዋሪ 10 ስለሆነ በጊዜ መዘጋጀት ያስፈልጋል ማለት ነው። የቱርኩ ይሄኛው ነው። ከካናዳ ውስጥ ስፔሲፊክሊ ብዙ ዩኒቨርሲቲዎች አሉ። አሁን ይሄ ኤምሲጄል ወይም መጌል የሚባል ዩኒቨርሲቲ ነው። ይሄም ስኮላርሽፕ እየሰጠ ይገኛል። አሁን ካረንትሊ ላይ ወደ አይ ቲንክ ወደ 10,000 ምናምን ነው መሰለኝ የሚሰጠው። ፉል ስኮላርሽፕ ናቸው። ባይዞ በሙሉ እዚህ ጋር እያቀረብኩ ያሉት በሙሉ ፉል ስኮላርሽፖች ናቸው እና ለኢንተርናሽናል ስቱደንቶች እንዴት አፕላይ ማድረግ እንዳለብን ስፔሲፊክሊም ምንድነው ስቴፖች አሉ። በኋላ ሊንኩ ምንድነው ስላይዱ ሲደርሳችሁ ገብታችሁ ይዩት። ገን ይህ ዩኒቨርሲቲ ደግሞ ናታሊያ ቅድም የተማረችበት ዩኒቨርሲቲ ነው። ዩኒቨርሲቲ ኦፍ ብሪቲሽ ኮሎምቢያ ቢሲ የሚባለው ስቴት ውስጥ ያለ ነው። ስፔሲፊክሊ ለኢንተርናሽናል ስቱደንቶች አሉ። አዋርዱ በየአመቱ አማውንቱ ይለያያል፣ ግን አፕላይ ማድረግ አይከፋም። ፕላስ 2 ነው ያለው። ለሁለቱም አፕላይ ማድረግ ይጠቅማል። ሶስተኛው ዩኒቨርሲቲ ኦፍ ቶሮንቶ ነው። ሌስተር ቢ ፒርሰን የሚባል ስኮላርሽፕ ነው ለኢንተርናሽናል ብቻ የተዘጋጀ። በሆነ ጊዜ የካናዳ ፕራይም ሚኒስትር የነበረ ሰውዬ ያቋቋመው ነው። በፋውንዴሽኑ ስር የሚመጣ ስኮላርሽፕ ነው። አጌን ይህንንም አፕላይ ማድረግ በጣም ይጠቅማል።
ስፔሲፊክሊ ኢንተርናሽናል ስቱደንት በሜሪት ማለት ምን እንደሆነ አይተናል። በአካዴሚክ ስትሬንግዝ ወይም ኤክሰለንስ ስር የሚገኝ ስኮላርሺፕ ነው እና በአመት እስከ 50,000 ብር ማለት በጣም ብዙ ብር ማለት $50,000 ማለት በጣም ብዙ ብር ነው። $50,000 ራሱ ለ4 ዓመት ወጪያችሁ ሊሸፍን ይችላል ማለት ነው እና ይህንንም ኮንሲደር አድርጉት። ሌላኛው ዩኒቨርሲቲ ኦፍ ሳስካቹዋን ነው። ሳስካቹዋን ላይ ለኢንተርናሽናል ስቱደንት ብቻ 4 እንትኖች አሉ፣ ስኮላርሺፖች አሉ። 10,000፣ 20,000፣ 15,000፣ $15,000 ቀላል ብሮች አይደሉም። የአመት ወጪ ለኢንተርናሽናል ስቱደንት ወደ 8,000 ምናምን ነው። ፕላስ ደግሞ እነዚህ በየአመቱ የሚደጋገሙ ናቸው። እነዚህ አንዱን እንኳን ካገኛችሁ በቂ ነው ማለት ነው። ዩኒቨርሲቲ ኦፍ ሳስካቹዋን ኢንተርናሽናል ኤክሰለንስ አዋርድ 10,000 ነው። የባችለር አዋርድ 20,000 ብር። ሁሉንም ምን እንደሚያስፈልጉ እያያችሁ አፕላይ ማድረግ አስፈላጊ ነው። ዴድላይንም ይኖረዋል። ዴድላይን ኮንሲደር እያደረጋችሁ ስፔሲፊክሊ የዩኒቨርሲቲ ኦፍ ካልጋሪ አሁን ያለበት ዩኒቨርሲቲ ካልጋሪ የኢንተርናሽናል ኢንተርንስ ስኮላርሺፕ ይሰጣሉ። አማውንቱ ራሱ 20,000 ብር። 20,000 ማለት በአመት እንቅድም ላልኳችሁ ፈጀ ከተባለ 10,000 ቢፈጅ ነው። ፕላስ ሪነወል ነው፣ በየአመቱ የሚታደስ ነው። ኮምፒቲሽን ሃይሊ ኮምፒቲቲቭ ነው፣ ግን አፕላይ ማድረግ ነው መሞከር፣ እድል መሞከር ጥሩ ነው ብዬ አስባለሁ። ሌላው ዳድ ወይም ደግሞ ዲኤዲ የጀርመን ስኮላርሺፕ ነው። ስፔሲፊክሊ ሊደርሺፕ ፎር አፍሪካ የሚባል ፕሮግራም አላቸው። ስፔሲፊክሊ ለኢትዮጵያ፣ ለሶማሊያ እና ለሳውት ሱዳን፣ ታንዛኒያ እና ኡጋንዳ ለእነዚህ 5 ሀገራት ብቻ የተዘጋጀ ስኮላርሺፕ ነው። ፉል ስኮላርሺፕ ነው። ከፉልም አልፎ የኪስ ገንዘብ ማለት ቱዊሽን ተከፍሎ፣ የምግብ ተከፍሎ፣ የቤት ኪራይ ተከፍሎ ድጋሚ ኪስ ገንዘብ ይሰጣቸዋል እና አብዛኛው ኢትዮጵያዊ ሲሄድ አውቃለሁ እኔ እና ዴድላይኑ አይ ቲንክ ዴድላይኑን እዩት፣ ይኖራል እዚህ ላይ ግን ስፔሲፊክሊ ለኢትዮጵያን ስቱደንት ሲቲዝንሺፕ ኦፍ ኢትዮጵያ መሆን ግዴታ ነው። ይህንን አፕላይ ብታደርጉ ጥሩ ነው። ሌላ ስፔሲፊክሊ ጀርመን ውስጥ ያሉ ኢንተርናሽናል ስኮላርሺፕን እንደዚሁ ፊልተሪ ሜካኒዝም አለ። አሁን እዚህ ጋር የምታዩት ለኢትዮጵያ በኢንጂነሪንግ ፊልድ ብቻ ያለ ነው። እየቀያየራችሁ ሜዲሲን ቅድም የሆነ ሰው ለሜዲሲን ጠይቆ የነበር ነው። ስለ ሜዲሲንም እዚህ ማየት ትችላላችሁ፣ ያሉት ስኮላርሺፕ ማየት ትችላላችሁ ማለት ነው። ስፔሲፊክሊ ብዙ ጊዜ ስኮላርሺፕ የሚሰጡ ዩኒቨርሲቲዎች ብቻ ነው እዚህ ያቀረብኩላቸው። በጣም ብዙ ሊኖር ይችላል። ሌላኛውን የመጨረሻው ማስተር ካርድ ፋውንዴሽን ነው። ማስተር ካርድ ፋውንዴሽን እንግዲህ ከብድር ጋር የሚሰራ ድርጅት ነው። እንግዲህ ማስተር ካርድ በባንክ በኩል ይመጣል፣ በአንትረፕሪነርሽፕ በኩል ይመጣል፣ በብዙ በኩል ይመጣል እና ስፔሲፊክሊ ስኮላርስ ፕሮግራም ይባላለው። ኢቨን አይ ቲንክ ለአንደርግራጁዌት ተማሪዎች በእነዚህ ዩኒቨርሲቲዎች ስር አክሰፕታንስ ካገኛችሁ፣ ዩኒቨርሲቲ ኦፍ ጎንደር ራሱ አለበት። በእነዚህ ስር አክሰፕታንስ ካገኛችሁ ማስተር ካርድ ፋውንዴሽን ስኮላርሺፕ አፕላይ አድርጋችሁ ካገኛችሁ ፈንዱን ከበር ሊያደርግላችሁ ይችላል ማለት ነው። በመጀመሪያ ዲግሪ ደረጃ እነዚህ ዩኒቨርሲቲዎችን ኮንሲደር ማድረግ። አፍሪካ ሊደርሺፕ ዩኒቨርሲቲ ብዙ ኢትዮጵያውያኖች የሄዱበት ዩኒቨርሲቲ ነው። ለማስተርስ ከሆነ ደግሞ እነዚህም ስኮላርሺፖች ቅድም ያነሳን መገሌ ዩኒቨርሲቲም አለበት፣ አሪዞና ስቴት ዩኒቨርሲቲም እንደዚህ ፌመስ ዩኒቨርሲቲ ነው። እነዚህ ዩኒቨርሲቲዎች ኮንሲደር ማድረግ ያስፈልጋል። ፈጠን ያልኩት ሰዓታችን በጣም እየሄደ ስለሆነ ነው። በኋላ ስላይዱ ሲደርሳችሁ እነዚህ ነገሮች በደንብ እየገባችሁ በደንብ በርበራችሁ ያቸው። አንድ ኮንክሉድ ከማድረጋችን በፊት አንድ የሚጠቅማችሁ የዩኒቨርሲቲ ጆርናል ላሳያችሁ ነበረ። ዶክመንቱን ማግኘት አልቻልኩም። በኋላ ስላይዱ ሲለቀቅ አብሬ እለቀዋለሁ። ኢን ኮንክሉዥን እንግዲህ ያወራናቸውን ነገሮች በደንብ ኮንሲደር አድርጉባቸው። እዛ አፕላይ ከማድረጋችሁ በፊት ባይዘው አፕላይ ስታደርጉ ለአፕሊኬሽን ፊ ይኖረዋል። አንዳንዴ ደግሞ ለኢትዮጵያን ስቱደንት አፕሊኬሽን ፊ ሳያስከፍሉ በነፃ አፕላይ እንድታደርጉ የሚፈቅዱ ዩኒቨርሲቲዎች አሉ እና እንግዲህ አንድ የአፕላይ ስታደርጉ ወደ $50 $100 ይሆናል ክፍያው እና ያንን ድጋሚ ብዙ ጊዜ ተደጋጋሚ ላለመክፈል መጀመሪያ ያላችሁ እጃችሁ ላይ ያለውን ለስኮላርሺፕ ግብዓት የሚሆን ነገር የተነሱትን ነገሮች በሙሉ ማሟላት ሞክሩ። ከዛ በኋላ
ዝግጁ ነኝ ብቁ ነኝ ብላችሁ ስታስቡ ስፔሲፊክሊ ስኮላርሽፕ መፈለግ ጀምሩ። ከዛ ፊት የምታደርጉትን ስኮላርሽፕ አፕላይ አድርጉ። ፊት የማታደርጉትን ስኮላርሽፕ እያያችሁ አፕላይ አታድርጉ። ሞኝነት ነው የሚሆነው። እንደማይቀበሏችሁ እያወቃችሁ አፕላይ ማድረግ ምንም ጥቅም የለውም። እነዛን ነገር ካሟላችሁ በኋላ አፕላይ ማድረግ ነው። እንደተበነሳው በጊዜ መጀመር አስፈላጊ ነው። ምክንያቱም ዴድላይን ካለፈ በኋላ ኢቨን ብቁ ብትሆንም አይቀበሏችሁም፣ እሺ አይሏችሁም። that's it. So ጥያቄ አይ ቲንክ እንትኑ ላይ ቻቱ ላይ ያለውን ጥያቄ መጀመሪያ መመለስ ልጀምርና ከዛ ጥያቄ እንቀበላለን። So የመጀመሪያው ጥያቄ is there any opportunity for postgraduate medicine students in Turkey and in Canada or elsewhere? So ስለ ተርኪ ይኖራል፣ በእርግጠኝነት ይኖራል። ምክንያቱም የሄደም ሰው አውቃለሁ። ካናዳ ግን የካናዳ አንድ ለየት ያለ አቋም ምንድን ነው? ከሜዲሲን ጋር በተገናኘ የሀገሪቷን ዜጋ ብቻ ነው ማስተማር የምትፈልገው፣ በስኮላርሽፕ የምትቀበለው። ሜዲሲን መማር ከፈለግ፣ ካናዳ ውስጥ መማር ከፈለግ ግዴታ የካናዳ ዜግነት ሊኖር ይገባል ማለት ነው። ካናዳ መማር አትችልም። ኦር ደግሞ እዚህ መጥተህ ቆይተህ ዜግነትን ካገኘ በኋላ መማር ትችላለህ። በስኮላርሽፕም ከፍለህ መማር ትችላለህ። ግን ቱርክ እንዳለ ፕሪቲ ሹር። ገነት አማና አይ ቲንክ ኡመር ነው መሰለኝ። ሃው ካን ዊ ጌት ኤግዛምስ? የቶፍል ምናምን ከሆነ ጀስት ቶፍል ሳምፕል ኤግዛምስ ብለህ ሰርች ስታደርግ ታገኛለህ። ፎር ግራጁዌት ስቱደንትስ ዱ ዊ ኒድ እንግሊሽ ፕሮፊሽንሲ? አንዳንድ ዩኒቨርሲቲዎች ይጠይቃሉ። አብዛኛው ዩኒቨርሲቲዎች ከተማርሽበት ዩኒቨርሲቲ በእንግሊዝኛ እንደተማርሽ ማረጋገጫ ካመጣሽ ችግር የለውም ይላሉ። ግን አብዛኞቹ እንደዛ ናቸው። አንዳንዴ ሊያስፈልግ ይችላል። እሺ ስላይድ በምን ይደርሰናል? በቴሌግራም ቻናሉ ላይ ፖስት ይደረጋል። ኦር ደግሞ በኢሜይላችሁም ሊላክላችሁ ይችላል። ችግር የለውም እሱ። How can we get a sample of TOEFL or other language proficiency? You can just Google and ወይ መጨረሻ ላይ አሳያችኋለሁ። ቶፍል ሳምፕል ኤግዛም ብላችሁ ሰርች ብታገኙ ብዙ አይነት ሳምፕል ኤግዛሞች ታገኛላችሁ። ሰዓት ያላቸውም የሌላቸው ማለት ነው። ሜዲሲን ፎር አንደርግራጁዌትስ ለመማር how is it the difficulty? ሜዲሲን እንግዲህ እኔ እዚህ አሁን የሚማሩ ጓደኞች አሉኝ። እንግዲህ እንደ ኢትዮጵያ በቃ ከፔሽንት ጋር ነው የሚማሩት። ምንም የተለየ ነገር የለውም። እንደ ኢትዮጵያ ከባድ ነው። ስፔሲፊክሊ አንድ ፊልድ ላይ የሚያተኩሩት የተለየው ነገር ከተባለ እንደኛ ሀገር 7 ዓመት አይቆዩም። 4 ዓመት ይማሩና ከዛ በኋላ 1 ዓመት 2 ዓመት ስፔሻላይዝ ያደርጋሉ ነው እንጂ ስፔሲፊክሊ ክብደቱን ሌቭሉን ለመናገር አልችልም። ግን የተለየ ነገር እንደሌለ አውቃለሁ። ቻት ላይ ያለው ጥያቄዎች እነዚህ ናቸው። አሁን አንሚዩት እያደረጋችሁ ጥያቄ መጠየቅ ትችላላችሁ። ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። ከሌለ ወደ ኔክስት ስላይድ እንሄድና እንጨርሳለን። ከላንጉዌጅ ፕሮፌሽኖች ውስጥ የትኛው ነው ቀላል? ቶፍል ነው ቀላል። የዱዋሊንጎን መናገር አልችልም፣ ምክንያቱም እኔ እዚህ ከመጣሁ በኋላ ዱዋሊንጎም እንደ ፕሮፌሽንሲ ኤግዛም እንትን መደረግ የጀመረው። ቶፍል ቀላል ነው፣ ብዙም አይከብድም። የሰዓት ጉዳይ ነው። ሰዓት ትንሽ ስለሆነ በደንብ መለማመድ ይፈልጋል፣ ግን ልምድ በደንብ ይፈልጋል እና ያ ቶፍል ቀላል። እሺ ሰላም አለይኩም። እኔ የሆነ ጥያቄ አለኝ። ስፔሲፊካሊ ያው ባዮሜድ ስለተማርክ እኔም ባዮሜዲካል ነው ፈርስት ዲግሪን የጨረስኩት እና እኛ እዚህ በተማር ነው ላይክ እዛ ስንሄድ ምን አይነት ቻሌንጆች ያጋጥሙናል ብለህ ታስባለህ? እኔ ያጋጠሙኝ ቻሌንጆች በስፔሲፊክሊ ለመናገር ያህል የእኛ ትምህርት የት እንደተማርሽ አላውቅም፣ ግን የእኛ ትምህርት አልነበረም። ምክንያቱም ስፔሻሊ ሜዲካል ኢሜጂንግ ነው አሁን እየሰራሁ ያለሁት። በሜዲካል ኢሜጂንግ ዙሪያ ምንም አይነት ራሱ ማሽን ሳናይ የጨረስነው እና እዚህ ስትመጪ ደግሞ አብዛኛውን ነገር
ሱፐርቫይዘር ኦፍ ኮርስ ይኖርሻል፣ ግን አብዛኛውን ነገር ራስሽ ነው የምታደርጊው እና ስለ ኤምአርአይ ማሽን አሁን ስፔሲፊክሊ ኤምአርአይ ማሽን ሳጠና ስለ ማሽን ማውቀው ነገር ምንም ነገር አልነበረ። ምክንያቱም ቴዎሪ ብቻ ነው የምናውቀው እኛ አይደለ። እዚህ ግን ከኤምአርአይ በጣም አዲስ አበባ ዩኒቨርሲቲ ነበር። ያ እንደ ድል ሆኖ የኛ ትምህርት ኳሊቲ ትንሽ ዛግ ያለ ነው። ግን ደግነቱ እዚህ ስትመጪ ወደ ቀጥታ አያስገቡሽም። ፍሬሽመን ኮርሶች ይኖራሉ፣ የግራጁዌት ፍሬሽመን ኮርሶች ይኖራሉ። እነሱ በደንብ ያግዛሉ። እንዳልኩሽ ፕሮግራሚንግ ነው። እኔ ፕሮግራሚንግ አለመቻሌ ነው። የኬሚስትሪውም ችግር የለውም፣ እዚህ ከመጣሽ የምታጠኘውም ችግር የለውም። ግን አትሊስት ለመግባት ራሱ ትንሽ ፕሮግራሚንግ ላንጉዌጅ ትንሽ ማለት ቤዚኮቹን ብታውቂ ጥሩ ነው። ስፔሻሊ ፓይቶን እና ማትላብ ስፔሲፊክሊ ማይቶን ኢስ ቬሪ ኢምፖርታንት። ምክንያቱም አብዛኛው ሪሰርች እንዳልኩሽ ናቹራል ሳይንስም ሶሻል ሳይንስ ተማሪዎች የሚጠቀሙት እንትን ነው ፕሮግራሚንግ ላንጉዌጅ ነው እና ዩቲዩብ ላይ ያሉ ቤዚክ ቪዲዮዎችን ብታይ ጥሩ ነው። ሲቪዎች ላይም እንደምትችይ እና ሰርቲፊኬት ካገኘሽም ሰርቲፊኬቶችን ዲስፕሌይ ብታደርጊ ጥሩ ነው ብዬ አስባለሁ። እሺ ሌላ ሁለተኛ ጥያቄ ደግሞ እንትን ነበር የሆነ የፈለኩት ቅድምም ናታሊያንም የጠየኳት አንድ የፈለኩት ዩኒቨርሲቲ አለ። እነሱ እኛ ፐርሰናሊ ፋይናንሻል ኤድ ለባዮሜድ የለንም ብለዋል፣ ግን ሌላ ስኮላርሽፖች ካገኘሽ ከበር የሚያደርግ አክሰፕት እናደርጋለን ብለዋል። ምን ማለት ነው? እሱን ትንሽ ታስረዳኝ። ሶስተኛ ወገን ማለት ነው። ሶስተኛ ወገን ካምፓኒ አሁን ለምሳሌ ኤንጂኦች ኦር ደግሞ ቅድም የነዘርዝርናቸው በእነዚህ በሀብታም ሰዎች ስር ያሉ የሚመጡ ስኮላርሽፖች ለምሳሌ ትሩዶ ፋውንዴሽን የሚባለው የካናዳ ፕራይም ሚኒስትር ያልኩት ማለት ነው። የሌስተር ቢ ፒርሰን የሚባለው እሱም የካናዳ ፕራይም ሚኒስትር የነበረው። እነዚህ ግዴታ በዩኒቨርሲቲ ስር ባትሆኝ ጥሩ አካደሚክ ባክግራውንድ እና ጥሩ ፐርሰናል ስኪል ኮሚኒቲ ሰርቪስ አለች ብለው ካሰቡ እነሱ ለየትኛውም ዩኒቨርሲቲ እንደ ሶስተኛው ወገን ሆነው አፕላይ ያደርጋሉ እና ሰርች ስታደርጊ ፊልተሪንጉን ተርድ ፓርቲ ስኮላርሺፕስ ብለሽ ሰርች ማድረግ ነው። ከዛ በኋላ እንዳሉት ሌላ ሶስተኛ ወገን ካገኘሽ ይከፍሉልሻል ማለት ነው። አብዛኛውን ጊዜ በሀብታም ሰዎች ስር ወይ ደግሞ በኦርጋናይዜሽኖች ስር የሚመጣን ስኮላርሺፕ ታርጌት ለማድረግ ሞክሪ። ግን እሷ እንዳለችው ምክንያቱም በጣም አንገብጋቢ እና በጣም የወደድሽው ዩኒቨርሲቲ ካልሆነ በስተቀር ይበልጥ ትተሽው ሌላ ዩኒቨርሲቲ ብትፈልጊ ጥሩ ነው። ማለት ኮምፕሊትሊ ሪጀክት አታርጊያቸው፣ እየፈለግኩኝ ነው በያቸው። ግን አሁን ለምሳሌ ዩኒቨርሲቲ ካልገሪ የግራጁዌት ስቱደንቶችን በየአመቱ ይቀበላል ነው። እዛ ላይ ገብተሽ ብታያቸው ጥሩ ይመስለኛል። ጀዛከላሁ ኸይር። ረምላ ቅድም ጥያቄ ጠይቃ ነበር። ረምላ ጥያቄሽን ታስታውሽኛለሽ? አፎን ኦኬ እሺ። እኔም ያልኩህ የነበረው ለማስተርስ ባዮሜድ ላይ አፕላይ ለማድረግ ስፔሲፊካሊ አሁን የሚሰጡባቸው ስትሪሞች እንደ ስትሪም ነገር አለ አይደለም፣ ማስተርስ ሊሰራባቸው የሚችሉ እነሱን የተሻለ አንደርስታንድ አድርገን የተሻለው ዲሳይድ ለማድረግ እንዲመቸን ሊረዱ የሚችሉ ሪሶርሶች ካሉ እና ደግሞ ስፔሲፊካሊ አሁን አይገስ መልሰዋል፣ ግን ኦን ፐርሰናል ሌቭል ባውቃቸው ኖሮ የተሻለ ሄልፕ ያደርጉኛል ብለህ የምትላቸው ፖይንቶች ስፔሲፊክ ቱ ባዮሜድ ምን አሉ ነበር? ያ ስትሪሞች እንግዲህ እኔ ጅማ ዩኒቨርሲቲ የተማርኩት 2 ስትሪም ብቻ ነው የነበረው። ባዮ ኢንስትሩሜንቴሽን የሚባል እና ሜዲካል ኢሜጂንግ የሚባል ስትሪም ነበር የነበረው። አሁን ከረንትሊ ዩኒቨርሲቲ ኦፍ ካልጋሪ ያለው ስትሪም በባዮሜድ ስር ወደ 4 የሚሆን ስትሪም ነው ያለው። አንደኛው ምን እንደሆነ ረስቼዋለሁ። አንደኛው ሜዲካል ኢሜጂንግ ነው፣ አንደኛው ኢንስትሩሜንቴሽን ነው ወይ ደግሞ ማኒፋክቸሪንግ ነው፣ ሶስተኛው ባዮሜካኒክስ ነው። እነዚህ ውሳኔዎች ለመወሰን እንግዲህ ኢንተረስት ነው። እኔ ሌላው ማለት እንደ ኢትዮጵያዊ ተማሪ እኔ ፍላጎቴ ነው እዚህ ጋር ኮንሲደር ያደረኩት እንጂ በየትኛውም ስትሪም ብሰማራ ጥራት ያለው ኳሊቲ ኤጁኬሽን እስከሆነ ድረስ ሰክሰስፉል የመሆኑ ነገር የማይቀር ነገር ነው። ግን ደስ እያለ የመማረው ትምህርት የትኛው ነው የሚለውን ነገር ኮንሲደር ማድረግ ነው። አይ ቲንክ ምንድን ናቸው ካልሽ የሜዲካል ኢሜጂንግ ይሄ ከኤክስሬይ ከኤምአርአይ ከሲቲ ስካን ጋር ምናምን ከኢሜጂንግ ጋር የተያያዘ ነገር ነው። የባዮ ኢንስትሩሜንቴሽን ደግሞ ከማኑፋክቸሪንግ ጋር ከአምርቶ ጋር ማለት ነው። ኢንቬንሽን አዳዲስ ፈጠራዎችን መፍጠር ነገር ምናምን ነገር ነው።
ባዮሜካኒክስ ደግሞ ከነዚህ ከፕሮስቴቲክ ከአርቲፊሻል እጆች፣ እግሮች፣ ከዊልቼር ከመንቀሳቀሻዎች ጋር አሁን ይሄ ዊልቼር ምናምኖች በጣም ባነሰ ሌብል ማለት እነሱ ሮቦት ምናምን ተንቀሳቃሽ እጅ ምናምን በመስራት ላይ ነው የሚገኙት አሁን በባዮሜካኒክስ ስትሪም የሚሰሩ ሰዎች እና የትኛው ሞር ለእኔ ኢንተረስቲንግ ነው የሚለው ነው ጥያቄ የሚሆነው። ግን ቅድም እንዳልኩት በጣም ኤምፋሳይዝ ማድረግ የምፈልገው ፕሮግራሚንግ ላንጉዌጅ በጣም ኮመን የሆነ ነገር እየሆነ ነው እና እሱን አይ ቲንክ ኮንሲደር ማድረግ ይጠቅማል። ሌላ አይ ቲንክ የማትስ ነገር በቤዚክ ደረጃም ማወቅ እና ሪፍሬሽ ማድረግ ይጠቅማል ብዬ አስባለሁ እንጂ የሚገርመው ነገር ፍሬሽመን ኮርስ ላይ አሁን የግራጁዌት ፍሬሽመን ኮርስ ላይ የተማረው ነገር አብዛኛውን እኛ በባዮሜዲካል ዲግሪ ላይ የተማረውን ነገር ነው እና አዲስ ነገር የለውም። ብዙ የሚከብድ ትምህርቱም ቀላል ነው። ግን ፕሮግራሚንግ ላንጉዌጅ ብቻ ነው ትንሽ ያስቸገረኝ። ፕላስ ኬሚስትሪ ስለማልወድ ነው። ሰው የማትወዳቸውን ትምህርት ድጋሚ መከለስ ጥሩ ይመስለኛል። ፕሮግራሚንግ ላንጉዌጅ መማር ጥሩ ይመስለኛል። ተመለሰ ረምላ? እሺ ቴንክ ዩ። እሺ ኢሴ ትሬኒንግ የሚሰጥ ሰው አለ ወይ? ስፔሲፊክሊ ማውቀው ሰው የለም፣ ግን ሊንክ አስቀምጬላችኋለሁ። እሱንም ሊንክ ከፍታችሁ ማየት ትችላላችሁ፣ እንዴት ኢሴ መጻፍ እንደሚቻል። ከዛ ጥሩ ኤሴ ምን አይነት ነው፣ መጥፎ ኤሴ ምን አይነት ነው የሚለው አለ እዛ ላይ እዩት። ሜዲሲን ስለመማር አዘን አንደርግራጁዌት የትኞቹ ዩኒቨርሲቲ ላይ አፕላይ ቢደረግ አሪፍ ነው? በአክሰፕታንስ ስለ ሜዲሲን ወላሂ ብዙ ኢንፎርሜሽን የለኝም፣ ግን አይ ዶንት ኖ ወላሂ ስለ ሜዲሲን ብዙ ኢንፎርሜሽን እና ማላውቀውን ነገር መቀባጠር ነው የሚሆነብኝ እና አፍዋን ንስረዲን ባዮሜዲካል ኢንጂነሪንግ የመማር ኦፖርቹኒቲ ምን ምን ነው? ወይ ወደፊት ስራው ማለት ነው አብዱራህማን? የለም መሰለኝ። እዚሁ በጀመርነው ፊልድ መቀጠል ይቻላል ወይስ አዘኒው ብቻ ነው ፊልድ የሚመረጠው? በሁለቱም ትችላለህ። ትራንስፈር ስቱደንት አብዛኛውን ጊዜ ስኮላርሽፕ ማግኘት በጣም ከባድ ነው። ምክንያቱም የኢትዮጵያ ዩኒቨርሲቲዎች ኢንቮልቭመንት ብዙ ጊዜ አይፈልጉም፣ ያው ሰነፍ ስለሆኑ ሰው እንደ አዲስ መጀመር ነው የሚቀለው። ኦኬ ሶ አብዱራህማን ገና ጀማሪ ስለሆንኩኝ ነው። ሶ ባዮሜዲካል ኢንጂኒሪንግ የመማር ኦፖርቹኒቲ ምንድነው? አዲስ ፊልድ ስለሆነ ባዮሜዲካል ኢንጂኒሪንግ ሰፊ እድል አለ። ኢቨን ካናዳ በአንደርግራድ ሌቭል ራሱ በዚህ ዓመት ነው የጀመሩት እና የካናዳውን ካልገሪ ማለት ነው በአሁኑ ዓመት ነው የጀመሩት እና እሱን አፕላይ ብታረግ የማግኘት እድል ይኖርካል። አዲስ ፊልድ ነው፣ ብዙ እድሎች አሉት። ሀናን ጥያቄ ያለች መሰለኝ። አዎ ጥያቄ ምንድነው? ሰርቲፋይድ የሆንኳቸው አዋርዶች ማለት ነው እና የመጀመሪያ ስሜና አሁን ስሜ ሌላ ነው እና እሱ ደግሞ እንዴት ነው እንትን ልል የምችለው? ያው እዚህ ፍርድ ቤት በአማርኛ ነው የሚጽፉት እና እዛ ደግሞ ትራንስሌት ማድረግ መቻል አለብኝ። ከዛ እንዴት ነው እሱ ማድረግ የምችለው? የአዲሱ ስም የቀየርሽበት ዶክመንት አለሽ አይደለም? ከድሮ ወደ አዲሱ ስሟ ተቀይሯል የሚል አዎ፣ ግን የፍርድ ቤት ነው። የፍርድ ቤት አማርኛ ነው የሚጽፉት። ያ እሱን ዶክመንት ይዥና ትራንስሌት አስደርገዋለች። ትራንስሌት አይ ቲንክ ስቴዲየም ስሮች ብዙ ትራንስሌት የሚያደርጉ እንትኖች አሉ፣ ሱቆች አሉ። አውተንቲክ ናቸው፣ ማህተም አላቸው። የፍርድ ቤት ቢሆንም እሱን ሄደሽ ትራንስሌት አስደርገዋለች፣ ችግር የለውም እሱ። ሌላ ጥያቄ አለ? ጥያቄ ከሌላችሁ አይ ቲንክ ጨርሰናል።
ፊድባካችሁን በጣም በኤምኤስ ሊግም እኔም እንፈልገዋለን። ቻቱ ላይ እንትን ሊንክ አስቀምጬላችኋለሁ። ሊንኩን ከፍታችሁ ፊድባካችሁን ሙሉ ዌል አፕሪሺየትድ። አንድ ጥያቄ በሶሻል ስትሪም ላይ የምታውቃቸው አሊግናይ ሰጀስ የምታደርገው ሶሻል ስትሪም ቱርክ ላይ የተወሰኑ ልጆች አሉ። ሜቢ በረመዳን በኩል ማግኘት የምችል ከሆነ ከዛ አዶ ነው እንዴት ሼር እንዳደረግህ ነው የፈለግሽው። ሶሪ የፈለግሽው ኢክራም ፕሊዝ የባዮሜዲካል ጆብ ኦፖርቹኒቲ ክሊር አድርግልኝ። እንግዲህ ኢትዮጵያ ውስጥ ከሆነ ሆስፒታሎች ውስጥ ወይ ደግሞ ኢምፖርትና ኤክስፖርት ካምፓኒዎች ውስጥ የመስራት ኦፖርቹኒቲ ነው ያለው። ውጭ ከተማርክ ግን ብዙ ኦፖርቹኒቲዎች አሉ። የማኒፋክቸሪንግ ካምፓኒዎች ውስጥ ገብተህ ብዙ መስራት ትችላለህ። አይ ማኒፋክቸሪንግ አይመቸኝም ካልክ ደግሞ እንትን ሪሰርች ሴንተሮች ውስጥ እየገባ ሪሰርች ብቻ እየሰራ ማገልገል ትችላለህ። እና የባዮሜዲካል ነገር ብዙ ሰፋ ያለ ስራ እድል ነው ያለው። ኢዘር ሆስፒታል ውስጥ መግባት ትችላለህ፣ ኤንጂዎች ውስጥ መስራት ትችላለህ። ይሄ እንዳልኩት ኢምፖርት እና ኤክስፖርት ካምፓኒዎች ውስጥ የሜዲካል ዲቫይስ ኢምፖርት እና ኤክስፖርት ካምፓኒዎች ውስጥ መግባት ትችላለህ። ኢትዮጵያ ከሆነ ግን ብዙም የስራ እድል የለውም። ወይ ኢዘር የሆስፒታሎች ውስጥ ነው ወይ ኢምፖርት እና ኤክስፖርት ካምፓኒዎች ውስጥ መቀጠር ነው። ኦር ደግሞ አስተማሪ ካልሆንክ ማለት ነው። ኢክራም ሰው እንዳስተዋውቅሽ ነው የገባኝ ጥያቄሽ። እንትኑን አንሚዩት አድርገሽ ብታዋሪኝ ይበልጥ ቲንክ ግልጽ ይሆንልኛል። Ikram, are you there? So I think ጨርሰናል። ፊድባኩን መሙላት አትርሱ። ለነበረን ቆይታ በጣም አመሰግናለሁ። ላስት ሚኒት ኮስችን ካለ ልቀበልና እንጨርስ። አፍዋን አይ ቲንክ ጨርሰናል። በጣም እናመሰግናለን ስለታደማችሁን፣ ለቆይታችሁን አሪፍ ነገር እንዳገኛችሁ ተስፋ እናደርጋለን። ፊድባካችሁን ሊያረስ ነው። ቴንክ ዩ ቬሪ ማች። ሰላም አለይኩም ወራህመቱላሂ ወበረካቱ።